እንትኖች አሉ፣ ኮሚኒቲዎች አሉ፣ ድራይቨር ኮሚኒቲዎች አሉ። ብዙዎቹ የሚነግሩን እሱን ነው። ገብቶሃል? እኛ ወር ሃፒ ገብቶሃል። ሰው አንደርስታንድ በመጀመሪያ ደረጃ ሰው አንደርስታንድ ማድረጉን አዲስ ነገር እንደመጣና አዲስ ለውጥ ገበያው ላይ እየመጣ እንደሆነ አንደርስታንድ ማድረጋችን፣ ሁለተኛ ሹፌሩ አዋጭ መሆኑን እየተረዳ መምጣት ከሁሉም በላይ ሃፒ ያደርገናል። ከስተመሩ ደግሞ እንደ ፓሴንጀር ደግሞ እዛ ሌላ ቦታ የሚያገኙትን ሰርቪስ ሁሉ እዚህ ጋር እያመጣልንለት መሆኑ እና ኢንፍሌት ያደረጉ ቁጥሮች ለወደፊቱም ዋጋ ቢጨምር የሆነ ድረስ ነው ገደቡ የሚሆነው እንጂ ነዳጅ ጭማሪው ያህል ይጨምር የሚጨምረው ያህል ነው እንጂ ከዛ በላይ እንደማንጨምር እንዲያውቁ እንፈልጋለን። ቲሞብል ገዝቶታል የለም እና በእንደዚህ በትንሽ ስኬል የሚጀመሩ ሰርቪሶች because you have to own the satellite, you have to own the sure. infrastructure ከመንግስት እሱን ያው መከራይት ይችላል አየር ላይ ፋይቁም የራሱን እንትን አይዘረጋማ yes ጀምረናል ጀምረናል okay ማለት ያጥ ሳፋሪኮም የራሱን ኢንፍራስትራክቸር አይዘረጋም ሳፋሪኮም የራሱን ኢንፍራስትራክቸር አይዘረጋ ይችላል ያ አሚን አጠቃላይ ኢንፍራስትራክቸር አይዘረጋ ይችላል ግን ፓርሻሊ የተወሰነ ነገር የሚዘረጋው ነገር ይኖራል ለምሳሌ ታወሮቹን ይከራያል ፖሎቹን ይከራያል የቴሌ ላይ ወይም መብራት ኃይል ኢንፍራስትራክቸሮች ላይ ተጠቅሞ የራሳቸውን ዲስትሪቢዩሽን እንትኖች አክሰስ ፖይንቶችን የሚጠቀሙበት አጋጣሚ ይኖራል። ስራውም እሱ ነው የሚሆነው። ስለዚህ አሁን እኔ ዲላቸው ላይ ማወቅ የምፈልገው ማለት ነው ከቴሌ ጋር መንግስት ምናምን መዝጋት ይፈልግ ኢንተርኔት ሳፋሪኮም እንዲከም ይስማማሉ በዛ ኖ መጀመሪያ ይሄ እኮ እንትን የሰጣቸው አለ ኢትዮጵያን ኮሚኒኬሽን ኦቶሪቲ አለ ኢትዮጵያን ኮሚኒኬሽን ኦቶሪቲ ነው ሰርቲፋይ የሚያደርጋቸው አሁን ለምሳሌ በፊት አንድ ላይ ነበሩ አሁን ኢንዲፔንደንት ሆኗል ኦኬ ኢትዮጵያን ኮሚኒኬሽን ኦቶሪቲ አንደኛው ለአንደኛው እንትን ምንድነው አንደኛው ቴሌን ሰርቲፋይ አደረጋል አሁን ደግሞ ሳፋሪኮም ሰርቲፋይ አድርጓል ስለዚህ ዝጋ ክፈት ኦፕሬተር ጋር ታርግ ሚል ፍቃድ ያለው ኦቶሪቲ ነው ማለት ነው። ስለዚህ ማረግ ይችላል ማለት ነው። ማረግ ይችላል ኤኒታይም ያንን ማውቀው ነው የሚገቡት። ያንን ማውቀው አኮርዲንግ ቱ ያገሪቷ ህግና ሎው ፕሮሲጀሮችን ተከትለው እሱን ማልተው ነው የሚገቡት። የትኛውም ሀገር ሲገቡ እንደዛ ነው። እና ላይክ ምን አይነት ኮምፒቲሽን ይኖር ይመስላል በማከላጭ? To be honest የኔ personal ግምት ነው። ያ የሳፋሪኮም it will take maybe 5-6 አመት ከዛም በላይ ሊፈጅበት ይችላል break even ለማድረግ ወይስ catch up ለማድረግ ሲስተሙን ያገሪቷን አሰራር ይሄ እኮ የኢንፍራስትራክቸር እና የምናም ጉዳይ ሳይሆን የሂዩማን ካፒታልም ጉዳይ ነው። የአንድ ኮሚኒቲ ላይ ገብተህ ስራ ሰራለው ስትል ማይንድሴቱን የዛን አካባቢ ያለው ማይንድሴት ካልቸር ያሰራር ሁኔታ ሁሉም ነገር ካች አፕ ማድረግ መቻል አለበት። የቴክኖሎጂ ጉዳይ ብቻም አይደለም ኦፍኮርስ ይህን ያረጋል ብዬ አስባለሁ። ሌላ ምንድነው ግን አቅም ይዘው ስለመጡ ቴክኖሎጂ ያሳዩናል ዴፊኒትሊ ቴክኖሎጂ ያሳዩናል ብዬ እጠብቃለሁ። ኤምፔሳ ምናምን ኤምፔሳን ያሳዩናል። ሌላ ከነሱ ጋር ከነሱ ሰብሲደሪ ካምፓኒዎች ይጀምራሉ ከነሱ ሰብ ኮንትራክት አድርገው የሚጀምሩ ካምፓኒዎች ይኖራሉ ብዙ ይኖራሉ ብዙ ነገር እየጀመሩ ነው። ላይክ ዋት ሄልዝ ላይ እየሰሩ እንደሆነ አቃለሁ። ዋው እንዴት አንዳንድ ፈንዴት የሚደረጉ ካምፓኒዎች እንዳሉ አቃለሁ። ላይክ ዲቴል ማወቅ እንችላለን? I don't want to say it because it's ማለት ሌላ ሀገር እንደጀመሩ አቃለሁ። እንደዚህ አይነት ፕሮጀክቶች በኢንፎርሜሽን ደረጃ ነው ያለኝ። ሌላ ከነሱ ጋር ተያይዞ የትራንስፖርት ካምፓኒም አለ ከነሱ ጋር የሚሰራ ኦኬ which I don't want to mention right nazi እንትኖች አሉ። ግን all in all ከነሱ ጋር አንድ ካምፓኒ መምጣት ሳይሆን ከስር የሚገቡት ካምፓኒዎች ከስር ከነሱ ተከትለው የሚጀምሩ ማርኬቱን ያሰፉት እነሱ ናቸው። ያሰፉት እነሱ ይሆናሉ ይላል። እዛ ይበልጣሉ ከቴሊ ላይክ ቴሊብራም ራሱን የቻለ ትልቅ ካምፓኒ ይሆነ ነው ብቻ። Tele good day, they have more than 50 million subscribers of mobile phone. They have more than 20 million something landline that they can use. 50% of the nation is total. Yes. So this is it's not until he competition ya 50 million lay no demo addis 50 million ayametam safari ko market line ya sarra yadona Tele
አሁን ለምሳሌ ሌላ ሪሌቲቭ ይሆናል ኢትዮጵያን ላይ ስለም ኮምፒውተር ያረጋ ነው ሌላ ሀገር ላይ ሁሉ ነገሩን እዚ ሜንቴነንሱም ስራው ምናምን እዚ ነው ያለው አይደል? ቴሌም ያን እንደዛ አይነት ስትራክቸር ነው የሚጠቀመው የራሱ ሜንቴነንስ ዴቨሎፕመንት ቲም ምናምን ሁሉ ነገር አለው በደንብ ዌል ኦርጋናይዝድ ነው ማለት ኮምፒውተር አያረጋም የምንለው ድርጅት አይደለም ምናልባት ቴክኖሎጂ ላይ እንደዚህ እናንተም በመታቆት እንደ ቴክኖሎጂ ሰው በመሆናችሁ ቴክኖሎጂ ላይ ምናልባት ዴቨሎፕመንት ላይ ምናምን ሪሰርች ዴቨሎፕመንት ላይ ወደኋላ የሆነ ካምፓኒ ቢሆን ያው ከሀገራችን አንጻር ማለት ነው ዛሬ መስራት አለባችሁ ብዬ አምናለሁ ቴሌ ግን ሌላው ነገር ላይ ዴር ፋይን አሁን ኦፕሬሽናቸው ያደገ ነው ኳሊቲ ላይ በደንብ እየሰሩ ነው አዲስ አበባ ላይ እንኳን ሞር ያለውን ቼንጅ ያየ ነው ነው ኦቨር ዘ ኢየርስ የዛሬ 10 አመት የነበረው እና ቴሌ አሁን ያለው ቴሌ is completely different. Eventually would have በጣም ይሄ የስልክ ምናምን እንትን ተተውት በደም ፊንቴክ ውስጥ የሚገቡ ይመስለኛል ነው አከዳጭ ወይ ወደ ባንክ ለማደግ የሚያስቡ ምናምን ኦሬዲ ባንክ አይደል ያ ግን አላ እንደ ትክክለኛ ባንክ በቃ ኦፕሬት ማለት ነው ቴሌ ባንክ የሚባለው ነው ያው እንደምታውቁት the policies on fintech የምታውቁት ነው እኛ ሀገር ላይ ፊንቴክ መንግስት ሎካል አርጎት ኤግዛክትሊ ራሱ መንግስት ነው ደሞ ቴሌ ይሄ እንግዲህ የብዙ ኢንተረስት ስላለበት ነው የመንግስት እንደ ፖሊሲ ያስቀምጣው አንደኛ to be honest የኔ personal አስተያየት ነው ማለት number 1 ይሄ ገንዘብ ምናምን የምትሉት ነገር አስቸጋሪ የሆነ ኤሪያ ነው ማኔጅ ለማድረግም because it's directly ገንዘብ ማለት ከኢኮኖሚ ጋር directly related የሆነ ነገር ነው አንደኛ ሁለተኛ ስንት ኤክስፐርት አለ ሀገራችን ለይህንን ፖሊሲ አውቶ ማኔጀር ማርጎ ጋይድ አርጎ የሚያረክተው ስንት ሰው አለ ሪሰርችስ ምን ያህል ጊዜ ይፈጃል ምን ዳታ መሰብሰብ አለበት ፖሊሲ ለማርቀቅ ከባድ ነው ሶስተኛ አሁን 20 ምናምን ባንክ ደርሷል የነዚህ ባንክና ከሼር ሆልደሮቻቸው በስንት ሺዎች የሚቆጠሩ ሼር ሆልደር አላቸው እነዚህ ሰዎች ኢንተረስትም አለ እነሱ እዛው ቴሌ ላይ ይገባሉ ምን ችግር አለው they just want to make profit ከባድ ነው I don't see it that way እኔ አሁን why not እንዴት ልበልህ እኔ አሁን ባንክ ቢኖረኝ ሼር ሆልደር ከሆንኩ ሌላ ባንክ ሲመጣ ደስተኛ አይደለሁም ዲፔንድስ ዚጋ ያደኩ ነው ሼር ያደገ ነው የዚህኛው ዚጋ ያለው ኢንቨስትመንት ኢነርጂም አመት የሰራው ፌዙ ምንድነው ያው ስካውን ይበላሁን አውጥተ ይሄኛው ያደገ እንደሆነ ካወቅ በቃ might as well be part of the game ብለ እዚህኛው ላይ ደግሞ ኢንቨስት አደርጋለሁ why do people invest on banks ስትል because secured ነው በእነዚህ ፖሊሲዎች ምክንያት ጋራንቲድ የሆነ ፕሮፊት እንደምታገኝ ታውቃለህ of course ሌላ ግን አንድ ካምፓኒ somehow የውጭ ካምፓኒ ደግሞ ምናምን ሲመጣ ወዴት ይሄድ አቅጣጫው እንደሚሄድ ምን አይነት ካልቸር እንደሚኖር አሰራሩ ስለማይታወቅ you wouldn't be sure እኛን ኢንቨስት አላደርግም እንደዚህ አይነት ነገር ቢሆን እሺ ስለዚህ እሺ ጠይቀን ትንሽ ቀየር ላድርግልህ ቆይ ግን ብዙ ከመሄዳችሁ በፊት ራሱን ያስተውል አላቋርጣችሁም ብዬ ኦኬ ኦልራይት ሶ ሙኒብ አብዱል ከፍሩ ባላለሁ by profession I'm a first officer when co-pilot amunelo aviation line msara ndezium education background is computer science been a software developer darajim amatat kaza bifit maintenance software developer oni darajim amatat serichallo kaza bifit ka aviation bifit malatni ahun demo wede aviation machat for nalbat lara አምስት አመት ከደማ ሆነ ለመሰረ አምስት አመት ተቀመ ኤቪሽን ውስጥ ነው ያለሁት ማለት ነው እንዴ ነው ትራንዚሽኑ ከኮምፒውተር ሳይንስ ወደ አቪሽን ሶ ቤዚካሊ ለኔ ሁለቱም የተለያዩ ስራዎች ናቸው ሁለቱም ቴክኖሎጂ ናቸው ግን የተለያዩ ስራዎች ናቸው እንደም ግን ሁለቱም ላይም ኢንተረስት አለኝ ሁለቱ ላይ እኔ ተወልጄ ያደኩት ኤርፖርት አካባቢ ነው ኦኬ ስለዚህ one or the other way አውሮፕላን ውስጥ ቴክ ኦፍ ላንድ ሲያደርጉ ታያለህ maybe I can do that ብለው ምትለው ነገር አለ ብዙ አካባቢ ላይም ፓይለቶች ምናምን ነበሩ ጎረቤቶች ስለዚህ በዩኒፎርም ምናምን ስታያቸው እንደዛ ሰው ይመሆን ፈልጋለሁ ትላለህ ያሱ በፊት የነበረ ነው ግን in software of course technology computers it means everything to me like okay I love programming I love technology I love the future market
what you can do with computer. I love what you can do with computers. Yeah, and ka 8th grade jemro I got involved in programming. Not programming, but HTML. No. Okay. I don't know if you guys consider it as programming. I don't consider it as. Yeah. Your lecture, no? So that was back in 2006 or 7. Wow. Time like on piloting yesarra kona. More time consume adergum travel madregalle betelaye botawoch unamen. Na software demo quchulo miessalat yallebet neger no. Break ndit agenya bila hulutun match la madreg. Okay, so basically ihnen and the full time sra may nebaro until line up ka aviation bafit kamtaati bafit no full time software le nebaro mtsara full time mezan mtsara maintenance ona lelosh gudash repair nazi nagarosh lay bafit nebaro mtsara tru gwadinyoch allu nzi area lay demo mtsaru collaborate argena mtsara nebaro and at the same time rasi motche mtsaracho nagarosh nebaro basatu አሁን ወደ ኤቪዬሽን ግን ምንድነው ለኮንቨርሴሽን ለመቀጠል ያህል እንደ ጆብ የዛኔ በእንግሊዝ እኔ ካምስ ከስድስት አመት በፊት እንደምታውቁት የነበረው እንደዚህ አላደገም ቴክኖሎጂ እንደዚህ በሚወራበት ጊዜ አልነበረም ማለት አሁን እንዳለ ነው ማለት ነው ኦፍ ኮርስ ነበረ ቴክኖሎጂ ምንም ነበረ ፈርሞች ነበሩ ግን እንደዚህ የጆብ ኦፖርቹኒቲውም ያን ያህልም ነበረ especially እኛ መስራት እንፈልጋው ዴቨሎፕመንት ላይ ምናምን ይደር የሆነ ቦታ ተሰርቶ ይመጣል ወይ ምናምን ያን ያህልም ነበር ከዛ ወደ ኤቪዬሽኑ መጣን ኤቪዬሽን ላይ ለምንድነው ታገኘው ነምበር 1 ጥሩ ጆብ ነው you get to see experience ብዙ ኤክስፖዠር ይኖርሃል ወጣይም ከመታቀው ኢንቫይሮንመንት ወጣህም ስራ ለመስራትም ብዙ ነገሮችን ለማየት ኤክስፖዠር ይኖርሃል እሱ ነው plus it's a the job guarantee ለማግኘትም ደግሞ ኢትዮጵያ ውስጥ እንደ አንድ ኢትዮጵያዊ that was the way ስለዚህ አሁን ወደዛ ድልሄድ ነው አሁንም ኮርስ ታረጋለ እንግዲህ ስኪል ሴታችን ይል ስለሚልዳይ አይደናንት አይ ዱ ብዬ ነው ማምኑ ናይስ so I still do አሁን እንደምታውቀው አሁን የ technology transport technology ላይ ለምሳሌ meter taxi company አለኝ and co-founder and ceo of that company lift ethiopia ይባላል እንግዲህ አሁን ከጀመረ ነው 5 ወር ገደማ ነው fully operate ማድረግ ከጀመረ እንደውም 5 ወር ነው ያንንም application እኛ ነው የሰራነው ማለት ነው ራሳችን develop ያደረጋችሁ ራሳችን ነው covid ላይ እንግዲህ ነው ታውቁት በcovid ሰዓት ነው የጀመረው ፕሮጀክቱ covid ደክ ኢትዮጵያ ውስጥ እንደገባ ማለት ነው። ስለዚህ እኔ የምሰራው የቻርተር ካምፓኒ ነው ናሽናል ኤርዌይስ የሚባል የቻርተር ካምፓኒ ላይ ነው የምሰራው። ኦኬ። ስራ አልነበረንም በብዛት ምንድነው? ብዙ ፍላይት ስላልነበረ አብዛኛውን ጊዜ ቤት ነው የነበርነው። ስለዚህ ያንን ታይም ነው የጀመርነው ዴቨሎፕመንት። So I had to go back and learn a lot of things. በምንድን ነው የሰራው? Flutter. React. React Native. React Native. Okay. And this is Limbert Shark. It was for HTML. YouTube. HTML. Yeah. JavaScript. Back in the days, I used to do a lot of PHP. Okay. Wow. That's some OG shit. It's not my first on the Hignyao. Lift Ethiopia is not my first company. Okay. Yeah, Jammer Ethiopia was 2013 August late Jammer company number. E-commerce company. Ah, buffer and Jushman. Okay. Min number e-commerce. Gaba.com talk.com. I used to own that company. Okay. I was I founded that company. Wow. And so start it. Wrong timing. Huh? Wrong timing. Yeah, it was long time. E-commerce. No, wrong timing. Like Gizu, Ethiopia. Wrong timing. Very wrong timing. Yeah. 2013 ማለት እንግዲህ 3G or the 4G የገባን የነበረበት ጊዜ ነው ገብተናል ሁሉ አይ ቲንክ ነበር 4G ተወሰነ 9 አመት አካባቢ ያ that was my ወደ ቦሌ ሩዋንዳ አካባቢ ነበር ቢሮአችን ኦኬ and I was in the second year college ተማሪ ነበርኩኝ በቦሌ አካባቢ ላይ ብዙ ተጠቃሚ ነበርን ቦሌ አካባቢ ዚድና ሞል ሄልዘር እናም ታወር ማለት አካባቢ ምትል ብዙ የሞባይል መሸጫዎችና ይሄ ምንድነው ምትል ልብስ ቡቲኮች እኛን ሳይክል ፖስት ያረጉ ሸጡ ነበር በዛን ጊዜ እንዴት ነበር ግን it was not a mobile generate ምታረጉስ እንዴት ነበር ኦኬ አይ ወ የመጀመሪያው ነገር Google AdSense ነበር
ኦኬ ጉግል አድሴንስ ነበረ ግን ወዲያው it didn't last long ወዲያው ዘጋብን ብዙ ጊዜ ኢንጌጅመንት ይፈልጋል አይደል ኢንጌጅመንት ይፈልጋል ፖሊሲያቸውን ሁሌ በነሱ አባይድ ማድረግ አለበት አንድ የሆነ ካምፓኒ ተጀመረና this is the story አንድ የሆነ ካምፓኒ ተጀመረና ወዲያው የነሱን we had to የነሱ ማስተካከያ ሲገባ script ጽፈን reject የነሱ እንዲያደርገው አደረግን why የነሱ same type of service ነበር okay እናንተ ላይ የመጣ ነበር የኛ ነበር አንድ አመት ሄደንበት ነበር okay so another company ወደ ማርኬቱ ገባ so we had to write script ያችኛው ማስተካከያ ሲመጣ እንዳሳያት ከዛ አድሴንስ የራሳቸው ክራውለር የሚባል ሲስተም አላቸው ፊ ጋይዝ ነው አሁንም አለ ሶ ክራውለሩ አይደንቲፋይ ያደርጋውና የሆነ ማይሆን አይነት ነገር ከሰራ ሰስፔንድ ያደርጋል it has been suspended ከዛ በኋላ ማክቲቭ አድርገው ነው ያቆም በዛ ዶሜን ላይ አሁን የመቀጠል ሐሳብ የለም ገበያን ኢኮሜርስ ኢትዮጵያ ውስጥ ከኢንዱስትሪ መሆን አይችልም ለምን two things የዛኔ መሆን ይችል ነበር እኛ በጀመርንበት ጊዜ መሆን ይችል ነበር አሁን ግን መሆን አይችልም ኢንዱስትሪ መሆን አይችልም ቢያምናለሁ እኔ ፐርሰናሊ ለምን የመጀመሪያው two reasons የመጀመሪያው ሶሻል ሚዲያ አድጎት አጥፎት በልቶታል people want to post it and ቃቸው እንዲሸጥላቸው Facebook marketplace እና Telegram marketplace are biggest e-commerce ኢትዮጵያ ውስጥ exactly እሱን እዛ ላይ ፖስት አድርጎ መሸጥ ነው የሚፈልገው ሰው እንጂ they don't want አንተ ምንድነው ልዩ የሚያደርግ እዛ ጋር በሚሊዮን የሚቆጠር ህዝብ ይያለ ኦሬዲ ማርኬቱ ላይ አንተን አፕሊኬሽን ወይ ዌብሳይት ብትሰራ 100 ሺዎችና ወይም በሺዎች በትንሽ ሺዎች የሚቆጠር ሰው ለአንተን አትራክት ለማድረግ አንተ ጋር መቶ ፖስት የሚያደርግ ሰው አይኖርም ወይም ደግሞ ከፍሎ ሰርቪስ ማግኘት የራስህ ፕሮዳክቶች ቢሆንስ ምሸጣቸው maybe ለሱ ስፔሲፊክሊ የራስህ ፕሮዳክት ከሆነ ማርኬት ወጣም ይፈልገው እና የራስህ ፕሮዳክት ከሆነ ሊሰራ ይችላል ግን in very long term ምናልባት ኒች ስፔሲፊክ አድርገው ምናምን ይሆን ስፔሲፊክ ለምሳሌ የሴቶች ጌጣጌጥ ቃዎች ብቻ ብላ ላይክ you have to give them a special offer ማምጣት እንቻላለን በከ ከዴሊቨሪ ጋር ምናምን አንድ ላይ የራስህ ቃም ሆነ አለበት አለበለዚያ ግን የቁጥር ጨዋታ ነው እኔ ልብስ ወይም ስልክ መሸጥ ፈልጌ ከነበረ ሚሊዮኖች የሚገቡበት ፌስቡክ ይያለ ሚሊዮኖች የሚገቡበት ፌስቡክ ያለ ፕላትፎርም ለምን ላይክ ለጨምሮ ይችላል አንተ ጋም ግን ቻንስስ ኦፍ አንተ ጋ መጥቶ ከሚገዛው እና ኤፈርት ማውጣት ከሆነ ደግሞ አንተ ጋ እየመጣው ኮስት አለው እሱ ኮስት ያሰበነው ሰው የሚሰራ አንድም እሱ ነው ለተኛ ያንንም ኳሊቲውን ጠብቆ ሜንቴን አድርጎ ለማስኬድም ብዙ ካምፓኒዎች እንደምታዩት ነው እኛ ሀገር ስንት ዌብሳይት አለ የኢኮሜርስ none of them are making profits ስንት ብዙ ነው የማቃቸዋል ትላልቅ ገንዘብ ኢንቨስት ተደረገባቸው ትላልቅ ሼር ሆልደሮች ያላቸዋል ማለት ምንም ፕሮግረስ ያደርጉ አይደል ግን መሰራት እንዳለበት ይሰሩ ነው ለታስባለ እነሱ እኔ እሱ ነው ችግሩ ይመስለኝ ስቲል ማይንድሴቱ ነው ማለት አሁን ህዝቡ ለምሳሌ if you go to China ለምድ ነው QQ Alibaba all those sites ለምዶ ትልቅ የሆነ ስለዚህ ፖሊሲ ማተር መንግስት ሎክ አርጎታል ሌላ አይገባም ሌላው እንዳይገባ ሎክ አርጎታል ወይም ቢገባም ደም it's very slow ማን መጣ ወጀማ መጣ ያረጋው እኛ ሀገርም እሱ ነው እንደዛ አይነት ፖሊሲዎች ካልመጡ እንደዛ አይነት ካምፓኒዎች ፊውቸር ማርኬት ላይ የሚሰሩ እንደዛ አይነት ቴክኖሎጂ ፈርሞች ሊያድጉ አይችሉም ስፔሻሊ ክላውድ እና ዌብ ሰርቪስ ላይ የሚሰጡ አይተናሉ አሁን እየሰራ ያለው ኢትዮጵያ ውስጥ ይሰራ የሚችለው ማለት ኦን ዲማንድ ሰርቪሶች ነው ላይክ ዋት ኦን ዲማንድ ሰርቪስ እንደ ነው አስቪዛ ዴሊቨሪ ምናምን ወይ ኢኮሜርስ የዛ ፓርት ብታረጋው ሲ ነው ኢኮሜርስ እንደ ለሁን በጣም ብዙ ኢኮሜርስ አለ ኦፍኮርስ ግን ኢኮሜርስ እኛ ክላሲፋይድ አድስ ነው ማለት ክላሲፋይድ አድስ እና ክላሲፋይድ ፕሮዳክት መሸጥባቸው ዌብሳይቶችን ነው ማለት እሱ አይሰራም በቃ እሱ ሞዴል አይሰራም እሱ ሞዴል ኢስ ዴድ አንደኛ ኤቭሪባዲ ኢዝ ኦን देयर ፎን እና ብዙ ካምፓኒዎች ደግሞ እዚያ ጋር ተጀምሮ የተዘጉት አብዛኞቹ ሪስፖንሲቭ አይደለም ስክሪን ፊት አያረግም ምናምን ስለዚህ ኢቭን ቴክኖሎጂ ትንሽ ነው ያንኑ ለነገር ሰፖርት ማድረግ የሚችልበት አይነት አቅም አልፈጠረም And very good technology I tried, which I don't want to mention. So it's going good. It's an e-commerce. Again, kallo demo hun cloud like kallo the internet space like kallo nagar lai bizu effective sira yesaru no biyala. Wow. Selezi mengis indeza mareg alle beble tasbale. It's a policy matter. Alibaba has like la Ethiopia greater good inda China inet policy makatal allebin. Yeah, good data.
Yeah, you go to Russia, they do the same thing. The answer is speed unik and sutal. Give me set actual example of chagaruchu on Russia and China. They're not like, you know, the ideal examples you'd give. Depends who you ask. But they're generally speaking, but they're running a big economy. They are running a big economy. So. Yeah. So that's the model we should follow too. That's the model we should follow. And it's a bold or demo tax issue on kakanaskona product and cheaper gahoza site limit shot okon kalila magare was doing to need. Metamerto product kona malet. Yeah, perfect example UAE allu site ochin might tichlal. Okay. They have the technology, it's cheaper zale. So the kalam zura endale zale zale zale. Shenum endaza no yarego ya ke China. China same. Yeah. Thing. You know Shen? Shenum endaza no. Gen since ano credit card norot minum purchase maregu. Bizu so aw Ethiopia bizu so kaza yitekam yitelemede. Businessum yejemeru no endaza. Like in the drop shipping neger adalo. DHL leda bitay wotay endale Shen woreket. Zi lemeshet malet no keza gesto. Keza gesto. You can get goods for $10 to $16. Kamis bo $1 na. Kamis bo. Yeah. I don't know how to even make labs out no mishatu twice mundin na igabay. I bizu neger allo min neger neger like knockoffs allo yisarallu mnamun neger. Na I don't know bicha. I think large investment no rocho market la magbat. Ke tilik product gesta da meshat miyaregut neger no. Tinish tagortaw le rejim gize tagortaw. የተጎዱ ነው ለምን ለሽት ምን ነው የጀመረው ካምፓኒ 2008 ቴክኒካሊ ያ የጀመረው ኦፊሻል ግን ዲቴል ኢንፎርሜሽን የጀመረው ላይክ 2018 ነው ከኮቪድ በኋላ ነው በደንብ ሹት ያደረገ ቲክቶክ ምናምን ሲመጣ ምናምን አሁን ወደፊት ወደ ትንሽ ከቆየም በኋላ ሰው መኪና መግዛት የሚያቆም ይመስላችኋል why እንተነ ምንድነው የሜትር ትራንስፖርት የሚሰጡ ካምፓኒዎች እየበዙ ሲመጡ አንዳንድ ፎር ዴቨል ኦፍ ኮርስ አይ ለምን ተጠየቁ ታቃለ መኪና ኦን አለ ማድረግ ቅንጦት ሊሆን ይችላል ለግዠሪ ሊሆን ይችላል አዎ በተለይ እንደ አዲስ አበባ አይነት መንገድ ላይ አዎ ለምን ተጨናነቃለ ኳላ ብትቀመጥ ይሻላል እኮ ለምን ትገዛለ መኪና እኛ ሀገር ላይ ምንድነው መኪና አለ መግዛት የሚባለው ነገር አይኖርም ኦፍ ኮርስ people travel መኪናው ለምን ይኖራል አዎ the way we do things ነው የሚቀየረው ቴክኖሎጂ ምን ስለሆነ ነው የሚቀየረው the way we እናረጋቸው ነገሮች ነው እንግሊኛ ሀገር እንደምታውቁት አብዛኛው መኪና ሌላ ሀገር ዩዝድ ሆኖ ነው የሚመጣው high taxation ይጣልበታል on top of that መኪናን afford እንዳታረጋው የሚያርግ ደረጃ ላይ ይደርሳል አንዳንዴ እሱ ነው መኪና በብዛት ሰው እንዳይገዛ አሁን እንደምታውቁት ይሄ ቪት ምናምን ኦቨር ሚሊዮን ብር ገብቷል አሁን ያ እንዳንገዛው አንደኛ መንገዱ የለንም ሁለተኛ ነዳጅ 1 ቢሊዮን ዶላር ይፈልጋል መንግስት በየወሩ ለማስከፈል ይሄ ዲማንዱን ሚት አድርጎ አይደለም ከዲማንዱ በታች ነው የገባለ ነው ብዬ ነው ማስበው እንደ ይሄ 1 ቢሊዮን ዶላር ስንት ነገር ተደርጎ ነው የሚመጣው እንደ ሀገር ስታስብ the way forward እንደነ ያው electric ነው አለም ወደ electric መኪኖች እየገባ ነው ያም ሀገር ኢት ቺፐር electric electric is cheaper per kilowatt ወደ 28 ብር ገደማ ነው imagine and ndum meyut like full charge ለማረق ያ 400 ብር ነዳጅ የሚፈጅ በ70 ምናም ብር ነው የሚያደርግልህ ያ እሱ ndum ትልቅ መኪኖች ናቸው 600 ኪሎ ሜትር 500 ኪሎ ሜትር የሚሄዱት ናቸው አሉ ወደ 280 ኪሎ ሜትር የሚሄዱት አሉ እነሱ ወደ 28 ብር ገደማ ነው full charge ስለዚህ 1000 ብር 1000 ምናም ብር ከመትለው ያንን ነዳጅ price ወደ 28 ብር ስታወርደው ስትገዛም ይረክሳል ስትገዛም ይረክሳል because መኪናው እንደምታውቁት የሞተር ያለው ይሄ ኮምበሽን ኢንጂን ያለው ብዙ ዲቴል ብዙ ስፔር ፓርት ይቀነሳል ያንን አይ ሲሲ የለውም በቃ 0 ሲሲ ነው ታክኒክ ብዙ ፊልተሮች ይሄ እንትኖች ምናምን ስቀይራቸው በየጊዜው ይቀየር ያለባቸው ነገሮች ነው ይቀነሳል ሜንተነንስ ኮስት ኦልሞስት 0 ታክሱ የለም እንጂ ስትገዛው ራሱ ኤክሳንትሉ ታክሱ ይቀን በሲሲ አይደለም የሚወጣው ያ ግን አሁን እንደ ታክሱ እንኳን አለ አይ ከነዳጅ መኪና ጋር እኩል ነው ከነዳጅ መኪና ጋር አንደኛው ታክሱ ብቻ ይቀንሳል ኤግዛክት ትልቁ ታክስ ደግሞ እሱ ነው እንትን አለ ኤክሳይዝ ታክስ አለ ምንድነው ሱር ታክስ ኤክሳይዝ ታክስ ሱር ታክስ አለ ቫት አለ ቫት ሆልዲንግ ነው ሆልዲንግ አለ ሳምቲንግ አንድ ታክስ ኤክሳይዝ ይቀንሳል ትልቁም እሱ ነው እሱ ይቀንሳል 35% ነው እሱ ያ እሱ ይቀንሳል አሁን መኪኖቹ ከመትገዛበት ከ52 እስከ 54% ገደማ ውስጥ ነው ማይንጁ አሁን እነ ቪት ሲአሪስ ምናምን ትሏቸው
ወደ 200% ነው ቀረጣቸው ያ ወደ 50% ነው የቀነሰው ስለዚህ 1 ሚሊዮን ብር የምትገዛው መኪና 1.5 ሚሊዮን ብር ገደማ አልቆ ይገባል ማለት ያኛው ወደ 2 ሚሊዮን ወደ 3 ሚሊዮን ብር አንድ መኪና ይገዛው ይገባል ማለት ነው ከነታክሱ አልቆ ትራንስፖርት ትሪት ውስጥ ገብቶ ማለት ግን አሁንም ኤሌክትሪክ ካርስ እንደ ሌክዥሪ ይታያሉ መኪና በአጠቃላይ ስቲል ሎክዥሪ ነው እኛ ጋር ኤሌክትሪክ ደግሞ ካስክ ደግሞ ኢትስ ላይክ ኦ ማይ ጋድ ኤሌክትሪክ መኪና ያዘው እኔ ግን ይያልኩ ታክሳሉ እንደዛ ለኤሌክትሪክ ነው ኦፍኮርስ የለውም ግን ያ ሶሻል ቫልዩ ፕራይሱ ላይ አፌክት ያደርጋል አይ እኔ ይያልኩ ያለሁት ግን በደላላ ምናምን በደላላ ኦፍኮርስ መኪና ለመግዛት እና ኦን ለማድረግ ሌክዥሪ ነው ይያልኩ ኦፍኮርስ እሱማ ደግሞ ሌላ ሌክዥሪ ነው ለምሳሌ አሁን ሁሌ በሚድል ትራንስፖርት የምትንቀሳቀስ ከሆነ ምንም እንትን የለብም ያንን አፎርድ ማድረግ የምትችል ከሆነ ነው ኦፍኮርስ ስለዚህ የመኪናው ሀስል የለብም መኪናውን ማስጠገን የለብም መኪና አለ ኢቭን መጠበቁ ራሱ አንዳንድ ስራ ሊሆንብ ይችላል ደና መኪና ከገዛ ወኪው ከተበላ ስለዚህ መኪና ኦን ማድረግ ራሱ ሌክዥሪ ነው ያልከና አለ ማድረግ መኪና ባይኖረው አንድ ሰው ሌክዥሪ እንደገባኝ ከሆነ በፐብሊክ ትራንስፖርት መሄድም አሁን ሌክዥሪ እየሆነ የመጣ ነው ኖ አይደለም በራይድ ሄሊንግ በሜትር ታክሲ የምትቀሳቀስ ከሆነ እንደዛ መሄድ አፎርድ ካረክ ለክዥሪ እንደውም መኪና ካለው ሰው በላይ አንተ የተሻለ ሙሩ ያ ድራይቨር ዞ ዳትስ ኦልሶ አን ኦፕሽን ምንድነው ግን የጠየቁት ለምንድነው ያነሳውት ሐሳቡ እናንተ ወደዚህ ቢዝነስ የገባችሁት ማውቅ ስለፈለኩ ነው ለምንድነው ምክንያቱም ኦሬዲ ማርኬቱ ብዙ ካምፓኒዎች አሉ ኢትዮጵያ ውስጥ እንደዚህ አይነት ሰርቪስ የሚሰጡ ድርጅቶችና እናንተ እዛ ማርኬት ውስጥ ተጨምራችሁ ፍትመጡ ምን አስባችሁ ነው ኦኬ ስለዚህ let me give you some numbers እዚህ ሾው ላይ ማለት ነው ኦኬ እኛ እዚህ ማርኬቱ ስንገባ አንድ የውጭ ካምፓኒ ኮንሰልታንት ቀጥረን ስታዲ እንዲያደርግ ማርኬቱን አንድ ደግሞ የሀገር ውስጥ ከም ሁለቱም ኢንዲፔንደንት የሆነ ፕሮጀክት ነው ስታዲ ሪዛልታቸው ማለት ነው ምንድን ነው ያደረግነው? አብዛኛውን አይተናቸው ያሉበትን ስታተስ ምናምን ካምፓኒዎች ስላልክ ነው። 92% ኢደር ካምፓኒ ከጀርባቸው የለም ደር ፕሮጀክቶች ናቸው ኢደር ከጀርባቸው ካምፓኒ የለም ኦር ደግሞ ቢኖርም በተለያየ ምክንያት ኦፕሬት እያደረጉ አይደለም ወይ ቴክኖሎጂ የላቸውም ወይ ገና ሊመጡ ፈንዲንግ እየፈለጉ ያሉ ካምፓኒዎች ናቸው። በተለያየ ምክንያት 92% ገበያ ላይ ያሉ በቁጥር ብቻ ነው ያሉት። ለምሳሌ like any other company እንት እንደሚሰጥ ንግድ ፍቃዱ አለ ንግድ ኖ ለካ አንተ ልብስ ኢ-ኮሜርስ ላይ እንደምትሸጠው አፕሊኬሽኑ አላቸው ከሆነ ኢንዲያን ካምፓኒ ኦር ሳም ቻይኒስ ካምፓኒ ገዝተውት ሊሆን ይችላል ቴክኖሎጂው ግን ኦፕሬት የሚያደርጉበት ወይ ፍቃድ የላቸውም ወይ ከጀርባ ካምፓኒ የለም ኢን ኦፕሬት አድሚኒስተር የሚያደርግ ወይ ኮል ሴንተር የላቸውም ወይ የተለያየ ምክንያት ይኖራቸዋል የማይገቡበት ወር ደግሞ ያዋጣል ተብሎ የሚገባበት ቢዝነስ አቃላችሁ ነው ያንቀር እንከሪ ያዋጣታል እንትና ያዋጣታል ለምንኛን ጀምርም ይባላል በዛ ምክንያት ነው እየገባ ያሉት። የሆነ ማርኬት የፈጠሩት ዴሞግራፊ ወይ ማርኬት ያለም አንደኛ ሁለተኛ በቂ ፈንዲንግም ሳይኖራቸው ሊገቡ ይችላሉ እዚ እንትን ላይ ወይም በቂ ቴክኖሎጂ ሳይኖራቸውም ሊገቡ ይችላሉ በተለያየ ምክንያት እንትን ፌል ያደርጋሉ ወዲያ ስድስት ወር አምስት ወር ሳይኖራቸው ቶሎ ዘግተው ከገበያ ይወጣሉ ማለት ነው። የመጀመሪያው እሱ ነው። ሁለተኛ ነገር ካሉት ደግሞ ከቀደም ከተጠቀስኩል ከ አሁን ደግሞ ቁጥሩ ልስታችሁ 32 ካምፓኒ አለ ኢትዮጵያ ውስጥ ራይድ ሄሊንግ ሜትር ታክሲ ወራይ 32ቱም ኦፕሬት ለማድረግ የሚሞክሩት በአንድ ወይ ነው ኮሚሽን ቤዝድ የሆነ ሰርቪስ ላይ መግባት ነው ማለት ነው። ያንን ኮሚሽን ቤዝድ እንዴት ለየት አድርጌ አመጣዋለሁ የሚል አንዳቸው ጋርም የለም። ሶ ያ ሁሌ የኛ ጥያቄ አንድ ካምፓኒ ብቻ ነው እሱ የኛም ካምፓኒ ነው ከኮሚሽን ቤዝድ ወደ ሰብስክሪፕሽን ቤዝድ ነው ዩሰድ ዋው ለሹፌሮቹ ማለት ነው። ስለዚህ በወር አንድ ሰብስክራይብ ያደርጋሉ 449 ብር ይከፍላሉ። እሺ ከዛ በኋላ ወሩን ሙሉ አንሊሚትድ ትሪፕ ይሰራሉ ማለት ነው። ያስ ኢንስቴድ ኦፍ ኮሚሽን ኢን ያል ፐርሰንት ከእያንዳንዱ ትሪፕ ወስድ ባህለው ከም ከሚለ አንድ ካምፓኒ ለምን እንደዚህ አይነት አሰራር እናረጋው? ምክንያቱም አሁን እንደምታዩት ገበያ ኢንፍሌት ያረገ ይወጣል። አዎ የኑሮኒታ ኢንፍሌት ያረገ ኢንፍሌት ከቀን ወደ ቀን እየጨመረ እዚህ ጋር ነዳጅ ይጨምራል እዚህ ጋር የነገሮች ኮስት ይጨምራል ስፔር ፓርት የጎማ የመሳሰሉት ነገሮች እሱን ሲያረግ ካምፓኒዎች ዋጋ ነው የሚጨምሩት።
የመነሻ ዋጋ ይጨምራል የምናምን ዋጋ ይጨምራል። ይሄ ደግሞ ኮንሱመር ዚሮ ኮንሱመር ነው አብዛኛው ደሃ ህዝባችን እንደኛ ደሃ ህዝባችን እንትን ይያለ ፓርቲ ያረጋል። ስለዚህ instead of from commission based with a subscription based እናስገባው። Subscription ተለምዷል እኛ ጋር አሁን ቴሌ ፓኬጅ ትገዛላችሁ አንተ ሁላችሁም ትገዛላችሁ። ቢያንስ DStv የምትለው ነገር አለ። DStv subscription ነው። እንደዚህ አይነት ሰርቪሶችን ወደ subscription based ብናመጣ ወራዊ አንድ ቁጥር ሰጥተናል በዛ እየሰራን እኛም የተወሰነ ማርጂን ይዘን እንገባ ወደ ገበያ የሚያዋጣን ይሄን እንት ሹፌሩም ደግሞ በሆነ ፕራይስ ቢሰራ ህዝቡም ቢያገኝ ሱኑ ሲት የሚያደርገው ሹፌሩ ነው። ኖ እኛ በኪሎ ሜትር አሁን ስንት ነው የሚያገኘው? በኪሎ ሜትር አሁን ምንድነው እስከዛሬ ነበር አሰራር ነበር በመንግስት ሚኒመም ታብሎ ነው የተቀመጠው። ሚኒመም ታብሎ ሚኒመም 10 ብር ነው ታብሎ የተቀመጠው ከዛ በታች መውረዳችን ጣሪያ ግን የለው ማክሲመም ግን የለው። ስለዚህ አሁን ወደኛ ወደ 13 ብር አካባቢ ነው አሁን ያለውን ዋጋ ጭማሪ። ሰብስክሪፕሽን ስትል ግን ከዚህ በፊት ለምሳሌ አይ ዶንት ኖ ሰብስክሪፕሽን ተብሎ ኮንሲደር የሚደረግ ከሆነ አይ ቲንክ ኢታ መሰለኝ ካርድ አይነት ነገር ነበራቸው መሰለኝ ካርድ ፊዚካል ካርድ እንደ ኢቲኤም አይነት በሱ ትገዛና ከዛ ለቢጫ ባረንጓዴ የመጡት ታክሲዎች ማለት ነው መጀመሪያ የመጡት ታክሲዎች እዛ በካርድ ትገዛና ከዛ እሱን እየሰጠ ከሱ ላይ ይቀነስ ነበር። ኦኬ ፎር ኤቭሪ ራይድ ነው የሚቀነሰው? ይስ ልክ ስትሄድ ለሹፌሩ እሱን ተሰጣለ ከዛ እሱ ከዛ ላይ ዲዳክት ይደረጋል ግን መጀመሪያ ሄድ ኦፍ ታይም ነው መከፈለው። ኦኬ ካርዱ ፔመንት ሜተድ ነው ያ እነሱ ጋር የተወሰነ ብር ዲፖዚት አረግና ይስ በዛ እያንዳንዱ ትሪፕ የምትሄደውን ከዛ ላይ ይቀነሳል። ግን ምንድነው ካምፓኒው እኛ እያወራ ያለሁት ሹፌሩ ለካምፓኒው ሲከፍለው ግን በኮሚሽን ቤዝድ ነው። ኦ አይ ሲ እሱን ነው ሰብስክሪፕሽን እና እሱን ነው ሰብስክራይብ አይ ሲ እኛ ድራይቨሩ እንትን ያረጋል ድራይቨሩ ብዙ ካምፓኒዎች አሉ ሁሉም ካምፓኒዎች ማለት ይችላል ሁሉም ልበል ከኛ ውጭ ያሉት ካምፓኒዎች የሚሰሩት ኮሚሽን ነው። ይሄን ያህል ፐርሰንት ወስድባለሁ ይሄን ያህል ፐርሰንት ወስድባለሁ እንትን 6% 5% 7% 8% እዛ አካባቢ ያለው ግን ከእያንዳንዱ ትሪፕ ነው ወስድበት። እኛ ያለን ያለ ነው instead of that 449 ብር ባንድ ይክፈል ቦር unlimited trip ስራ ስለዚህ በቀን አሁን ለምሳሌ እኛ አቨሬጅሊ ካልኩሌት አድርገናል አንድ ሌላ ካምፓኒ የሚሰሩት አይ ዶንት ዋና ሜንሽን ኔም በነዛ ካምፓኒዎች የሚሰሩት እስከ 3000 ብር በወር ይከፍላል ማክሲመም ጥሩ የሚሰራው እንግዲህ አቨሬጅ የሚሰራው ሰው እስከ 2000 ብር ይከፍላል። ልዩነቱን ያያችሁት ነው በወር በጣም እኛ 449 ብር ስናስከፍል ወይም 450 ብር ገደማ ስናስከፍል ያ የሺ ከምናም ብር ልዩነት አለው ከሌላው ከኒክስ ኮምፒውተሮችን ጋር ከትልቁ ኮምፒውተራችን ጋር ደግሞ ማለት ነው 2000 ብር ልዩነት አለ አሰላት። ስለዚህ በወር ያቺን ከፍሎ አንሊሚትድ ትሪፕ ይሰራል ማለት ነው። ለእናንተም ግን ይሄ ፕሮፊታብል ነው ዲስ ሞዴል? እኛ ለኛ ፕሮፊታብል ነው። ኦኬ ሌሎቹ ይሄንን ማድረግ ለምን አይችሉም ወይ ስላል ኦሬዲ ስኬል አፕ አድርገው ትልቁ ነው በቃ ለምደውታል በዛኛው በዛ ላይ አንተ በየጊዜው ለሲ 1 ሚሊዮን ብር መታተርፍና ከሆነና ለምን ቀንሷል ነገ 100 ሺህ ያለ ከአስር ቀን በኋላ በቃ ከአሁን በኋላ 100 ሺህ ብር ነው መታተርፈው ማለት ደስ ይላል በጭራሽ you have እዛው ማርኬት ላይ ነው የምታደርገው። ስለዚህ እንደዛ አይነት ነገሮችም ስላሉ ነው ገበያው ላይ ኮንሱመር ላይስ ለውጥ አለው። ለምሳሌ አሁን 3000 ብር የከፈለ የነበረውና 450 ሲደረግለት ያን ያህል ለውጥ ይኖራል ኮንሱመሩ ላይ? ጉድ ኳስቸን አሁን እዚህ ጋር ያለ ኤክስፕሌን ያደረኩት ነገር ነው መሰለ ዳግም ቢያንስ ይሄ ኢንፍሌት ያደርጋል ያለው የመነሻ ዋጋን ፍሪዝ ልናደርገው እንችላለን ያ በዚህኛው ሞዴል ማለት ነው። ኦኬ ምክንያቱም በወርሱ ሰብስክሪፕሽኑን ካወቀ አንድ ሹፌር 100 ብር ላይ ወይ 95 ብር ወይ 70 ብር 90 ብር አካባቢ ላይ ፍሪዝ ልናደርገው እንችላለን። አሁን እየሰራንበት ያለው ፕራይስ 90 ብር ነው በመነሻ ዋጋ። ኦኬ ኦኬ ሲንክሮማ እዛ ላይ ፍሪዝ ልናደርገው እንችላለን። አሁን እንደ ማይንድ አሁን ሐምሌ አንድ ጀምሮ ያስደነግጥ አይነት ሊሆን ይችላል ለጠብቃለን ጥሩ እንትን ይኖራል ጥሩ ጭማሪ ይኖራል ቢይልና ጥሩ ጭማሪ ያንን ግን እዛ ጋር ፍሪዝ አድርገነው ለማስቀረት ሌላ ነገሮችን ፍሌት አድርጎ እንደሄዱ ለማድረግ እቺ 449 ብር አሁንና መነሻ ዋጋውንም እዛው ጋር ሴት አድርገነው ከዛ በላይ እንዳይጨምር ኦኬ ግፊት ማድረግ ይችላል። ይሄ ጫናውን ህዝቡ ላይ ያለውን ተጠቃሚ ማህበረሰብ ላይ ያለውን ጫና ይቀንሳል ብለን መስሎን ሹፌሮቹ ደግሞ ተጠቃሚ ይሆናሉ በጣም። ስለዚህ ኮምፒውተራችሁንና በእናንተ the same trip paid ዋጋው ክፍያው እንደ end user እኔ ጋር እንዴት ነው ልዩነቱ? ተቀራራቢ ነው የሚሆነው ግን እኛ ትንሽ ብር ይቀንሳል። ዋው ትንሽ ብር ይቀንሳል
ሹፌሩም አትራፊ ነው ቢካዝም ኮሚሽን ከኮሚሽን ነፃ ነው ሁሌ 0% ኮሚሽን ነው አዎ ወራንዲ ብቻ ሰብስክሪፕሽን ነው ይከፍለ ሰብስክሪፕሽን ማለት ወራዊ ፓኬጅ 449 ብር ይከፍላል ስለዚህ ኮሚሽን ስለማይወሰድበት አትራፊ ነው ኦሬዲ ትሪፑን ከመጀመሩ በፊት ራሱ አትራፊ ነው አዎ ሙሉ ገቢ እሱ ነው ምክንያቱም አንድ ትሪፕ ከሄደ አንድ ረጅም ትሪፕ ለምሳሌ ከቦሌ ሜክሲኮ ከሄደ የወሩን ሙሉ ዘግቷል ፕሪቲ ማኑ ነገር አካ የወሩን ሙሉ ወጪውን ዘግቷል አንድ ትሪፕ መሄድ ነው የሚጠበቀው አይ ቲንክ ለኢንዲቪዩሩ ማስተዋቅ ያለባቸው አይመስልኝ ለሹፌሩ ራሱ ከዛ ካልሆነ ላይቀበል ይችላል አንደኛው ሚተር ታክሲ ጀምር አክቹሊ ይሄኛውን ተጠቀሙ ይያለ ሲናገር ነበር በአንደኛው ስጠራ ለሱ ላይክ አድቫንቴጅ አለው በዚህኛው ስጠራ ስለሆነ ካሁን በኋላ ይሄኛውን ተጠቀሙ አብዛ ብዙ ሹፌሮች እንደዛ ይሉ ነበር መንገድ ላይ ቢያስቆሙ በዚህኛው ላይ አርጎ ካንስል አርጎና በዚህ ልጀምሩ በዚህ ጀምሩ አዎ የሆነ ሰዓት ላይ እንደዛ ተጀምራለ እኔ እንግዲህ ፌር ኮምፒቲሽን ነው ማለት ነው of course it's fair fair ነው fair ነው fair ነው አሁን እኛ ጋር ምንድነው ያለው ብዙ ሹፌሮች የሚነግሩ የናንተ ስለማያወጣ በሌላው በጣራም ወደናንተ የመጣው ነው ካንስል አርጌ በዚህ አስጀምርላችኋለሁ እና ሚሉ ነው እንትኖች አሉ ኮሚኒቲዎች አሉ ድራይቨር ኮሚኒቲዎች አሉ ብዙዎች የሚነግሩን እሱን ነው ገብቷል እኛ we're happy ገብቷል so understand በመጀመሪያ ደረጃ so understand ማረጉን አዲስ ነገር እንደመጣና አዲስ ለውጥ ገበያው ላይ የመጣ እንደሆነ አንደርስታንድ ማድረጋችሁ ሁለተኛ ሹፌሩ አዋጭ መሆኑ እየተረዳ መምጣት ከሁሉም በላይ ሃፒ ያደርገናል በጣም ካስተመሩ ደግሞ እንደ ፓሴንጀር ደግሞ እዛ ሌላ ቦታ የሚያገኙትን ሰርቪስ ሁሉ እዚህ ጋር ያመጣልንለት መሆኑ እና ኢንፍሌት ያደረጉ ቁጥሮች ለወደፊትም ወጋ ቢጨምር የሆነ ድረስ ነው ገደቡ የሚሆነው እንጂ አነዳ ጭማሪው ያህል ይጨመር ያህል ነው እንጂ ከዛ በላይ እንደማንጨምር እንዲያቁን ፈልጋለን ዋናው ትልቁ እየሰራን ያለ ነው እሱ ላይ ነው ስለዚህ ትልቁ ኮስታችሁ እናንተ በወርስት ምንድነው የሚሆነው እንደ ካምፓኒ ነው ምትል ያ ኦፍ ኮርስ እንደ ካምፓኒ አሁን እንግዲህ ብዙ አይነት ወጪዎች አሉብን ውጪ ላይ ምን ከኛ ውጪ ምን ሰራቸው አብረናቸው ፓርትነር አግናቸው ካምፓኒዎች ብዙ በብዙ ሺህ ዶላሮች የሚቆጠር መንከፍላቸው አሉ በምን እንደም ያሉት ቴክኖሎጂ ላይ የሚያገዙ ነው ኦኬ ፓርትነር አድርገን ኮንሰልተንት ነው አው አሁን ለጉግል ብዙ ብር ነው ከፍ ፎር ዘ ዳታ ሆስቲንግ ነው ፎር ዘ ማፕስ ኢንስ ኦኬ ጉግል ማፕስ ለኤፒአይ ብዙ ብር እንከፍላለን በወር በጣም ብዙ ብር እንከፍላለን ግን ቺፐር ኦፕሽኖች አሉ እኮ ሌሎች አይ ቲንክ አሉ ነዋዝ የሚባሉ አሉ ግን they're not reliable ኦኬ እሺ ቶሎ ቶሎ አፕዴት አይደረጉ ባንደኛ ሁለተኛ የትራፊክ ኢሹ አለ ትራፊክ ማፕሮቶች ላይ ያሉት ነገር ክፍት ነው ዝግ ነው የሚለው ነገር እነሱን ሰርቪሶች ያቀርቡልንም ስለዚህ በዛ እንጠቀም ግን ኦል ኢን ኦል ሌላውን በቅርብ ጊዜ ሞባይል ካርድ መስጠት እንጀምራለን ኦኬ ለተጠቃሚዎቻችን ሞባይል ካርድ መስጠት እንጀምራለን ትብላችሁ ነው very very በጣም በቅርብ ጊዜ ሞባይል ካርድ መስጠት እንጀምራለን እንደዚሁም ደግሞ ለተማሪዎች በትምህርት መግቢያና መውጫ ሰዓት ላይ ኦልሞስት በጣም በ75% እኛ ፈንድ አድርገን እናስተናግዳለን። ዋው እና እንግዲህ በዛ ጊዜ እድለኛው ነው ሪኩዌስት አድርጎ መኪና ተጠራለት ሰው በጣም በቺፕ ፕራይስ ነው ሰርቪሱን የሚያገኘው ማለት ነው። በዛ ሰዓት ነው ኮምቦ ለምንቀሳቀስ አቢዝ ነው የሚደረገው ያለው። እና ትምህርት ቤት እንትን ጠይቃለና ታውቂያዎችን አይዲያችን ጠይቃለን። እስቲ ነው የመጣሁት እና ወላጆች ለልጆች ደግሞ ካርድ የሚልኩት ይኖራል ክሬዲት አይሲ። በዛ ሰዓት ሪኩዌስት በሚያደርጉበት ሰዓት ልጆች ኤጃቸውን ኮንሲደር ይደረጋል። ብዙ ነገር አለ። አንተ ኤጅ ኮንሲደር አይደረግም ዘ ትንሽ ስለወፈርኩ ነው እንጂ ሶና ሊፍት ታማሪ እንለዋለን እና ሰራት ትምህርት ቤት መግቢያና መውጫ ሰዓት ላይ ቀናሽ ይኖርዋል። ይሄንን እኛ ራሳችን ፈንድ እናደርጋው ነው። ዋው ስከመቼ ነው ለተወሰነ ጊዜ ፈንድ እናደርጋለን። ቢዝነሱ ራሱን እስኪችል ድረስ ማለት ነው። ናይስ ከዛ በኋላ ቴክ ኦቨር ያደርጋል። ስቲል ግን ዋጋው ቀናሽ ይኖርዎት ነው የሚሰራው። ቢዝነስ ሞዴሉ እሱን ይመስላል። ናይስ ሌላ ደግሞ ምንድነው ኮርፖሬት ስራ አለ። ኮርፖሬት ስራችንም ቀናሽ ነው። አሁን ክሊ ገበያ ላይ ካለው እኛ ጋር ተመዝግቦ በእኛ በኩል ኮርፖሬት ስራ ለሚቀርብላቸው ድርጅቶች በስራ መግቢያና መውጫ ሰዓት ላይ ደግሞ ቀናሽ ይሆናል ማለት ነው። ዋን ቲንግ እኛ ጋር ምንድነው ቀንም ማታም አንድ አይነት ሬት ነው እየሰጠናል እስካሁን እየሰራን ያለ ከማታ 3 ሰዓት በኋላ ይመጣል። ሰብስክሪፕሽን ቤዝድ ስለሆነ ለውጤል ያ ሙሉ ትርፉ የራሱ የሹፌሩ ነው። ቀንም ላይ ቢሰራ ማታም ላይ ቢሰራ ሙሉ ትርፉ የሱ ነው። ኮሚሽን ስለማንቆርጥበት በወር አንዴ ብቻ ነው 449 ብር የምናስከፍለው። ስለዚህ
ማታም ቺፐር ነው። አዎ ማታም ደም ሷሌ በተለይ በጣም ዲፈረንስ ያመጣል። ዲፈረንስ 449 ነው ያልከው? አዎ 449 ብር በወር አንዴ። የማርኬቲንግ እንት ነው ለምን አምሳሉ? 440 450 ብር ለምን አላረጋችሁትም? ላርፍ ማርኬቲንግ ፐርፐስ ነው ኦፍ ኮርስ። ቁጥሩ ጀስት አይቶት እንት ነው እንዴ ነው ኖቲስ እንዲያረጋው ነው ይችላል ማሰብ። ለምንም ሪዝን የለው 450 ብር ማለት እንችላለን። በጨመርም እንችል ነበር 500 አይ 500 አምጥታችሁ ከዛ በኋላ አይ 500 499 እናርገው። አይ የልብስ ዋጋ ይላል በቃ በጣም ቀርብ ወደ 500 450 ብር 449 ሶ 449 ብር እች እሷ ነች ማለት ነው። ሷ ነው ነው እንግዲህ ዋጋን ጨምሮ ይሄ መጨረሻ ዋጋችን ነው። ከዚህ በኋላ አይጨምርም አይጨምርም። እኛ ነምበር ኦፍ ብዙ ብዙ ሽጠን ትንሽ ነው ማትረፍ እንፈልገው። ቢዝነስ ሞዴላችን እዛ ላይ ነው ያለው እንጂ ኢንዱስትሪው ኢን ቢሊየንስ መቅጠር ስለሚያስችል ኢን ቢሊየን ለመቅጠር አይደለም ገበያ ነው መጀመሪያ ዋናው የገባ ነው። ለሚድል ኢንካም እና ለሎወር ኢንካም ላላቸው ሰዎች ነው ሰርቪሱን ፕሮቫይድ ለማድረግ የገባ ነው። እንደዚሁም ለተማሪዎች ስፔሻል አቴንሽን ለሚሰጣቸው ኮሚኒቲዎች ለእነሱ ሰርቪሱን ፕሮቫይድ ለማድረግ ነው የገባ ነው። እና ይሄ ደግሞ አብዛኛው ህዝብ ነው። ስለዚህ ቅድም ካነሳው አንጻር ይህንን ይመልሳል ብዬ አስባለሁ። ሌክዠሪ ነው ወይ ብለሃል፣ በሚትር ትራንስፖርት ካምፓኒዎች ለመሄድ ሌክዠሪነቱን እያጠፋን የኮመን ሰርቪስ እንዲሆን ነው የምንፈልገው። ኢን ማይንድ ዩ ዌር ወርኪንግ አዘ ቲም ከዚህ በፊት አይደል ነው ሳም ፒፕል ነው ሳም ፒፕል ላያውቁት ይችላሉ። ፕሬስ ሪሊዛችን ላይ ተናግረናል። ዋን ኦፍ ዘ ቲንግስ ዌር ወርኪንግ ቱ ጌት ኤሌክትሪክ መኪናዎች ሚትር ትራንስፖርት አክሰስ እንዲጀምሩ በእኛ በኩል እንዲመጡ የመቻቻል ነው። ዌር ወርኪንግ ኦን ኢት ከተለያየ ፋይናንስ ተቋሞች ጋር በጣም አይፈም ነው መርጅ አድርገን ስራውን ለመስራት ጥረት ላይ ነው። ዌር ወርኪንግ ኦን ግዴታ ነው። በእናንተ በኩል የመጣው መኪና ከወሰዱ በኋላ ሊፍት ላይ ብቻ መስራት እስከሆነ ያዳመት ቢያንስ እንግዲህ ለመጀመሪያ ጊዜ ነው ይሄ የሚሆነው አይደል? ኤሌክትሪክ መኪና በሚትር ትራንስፖርት ቴክኖሎጂ ውስጥ ገብቶ ስራ የሚሰራው ፎር ቺፐር ፕራይስ not for the same price but for a cheaper price but my gonna waga no እሱ ላይ ለመስራት የመጀመሪያ እንሆናለን ብዬ አስባለሁ። አዲስ ማርኬትም ነው እናስተምረው። እንግዲህ ይሄ የተለመደ ሲሄድ ምንድነው ፊቸሩ የሚሆነው? ከተማ ላይ ያሉ መኪኖች ምናቃቸው አሁን ሜትር ትራንስፖርት እየሰሩ ያሉ ኮርሶስቶችም አንዶችም ወደዚህ ይመጣሉ የሚል ሐሳብ አለ። እና እነዚህ ደግሞ መኪኖች ወደ ክፍለ ሀገር ሄደው አገልግሎት ዘመናችን እዛ ይጨርሳሉ ብለን እናስባለን። ከተማ ላይ ኢኒትስ ኤ ቤተር ሰርቪስ አይደል? እንደ ሜትሮፖሊታን ከተማ የተሻለ ትራንስፖርት የተሻለ አሰራር ሊኖረን ይገባል። ስለዚህ ዳት ውድ ቢ ዘ ፊውቸር ኢን ዘ ኔክስት አንድ አመት ወርሶ ይህን እናያለን ብለን እናስባለን። ከእናንተ ጋር በተያያዘ የሆነ አንድ የሰማሁት ነገር ነበረ። አም ናት ሹር ኢፍ ኢትስ ሪሌትድ ቱ ዩር ካምፓኒ የነዳጅ ማደያ ያላችሁ ሰዎች አር ዴ ኢንቮልቭድ ዊዝ ዩር ካምፓኒ? ነዳጅ ማደያ ያላችሁ ዘርነት ወይም በቦቴ የሚያመጡ ሰዎች? ኦኬ ከኛ ጋር ማለት ሜትር ታክሲ እንደዚህ የሚጀምሩ ሰዎች አለ የሚባል የሆነ እንትን ሰምቼ ነበር። ነበር እሱ ካምፓኒ ተዘግቷል በአሁን ሰዓት አለ ነበር አቃለው ነው ማሙ ወረፍት ዋን ኦፍ አወር ስተዲ ነበር። ኦኬ አሁን በአሁን ሰዓት 100% ኦፕሬት ያደርጋ አይደል? ዋት ሃፕንድ አማ ላውት ስማልጠቀስ መስቀለኛ ጥያቄ ልጠይቅ። እሺ ኦኬ ምንድነው ያ ካምፓኒ? ብዙ ካምፓኒዎች አሉ ባይ ዘ ወይ ኢትዮጵያ ውስጥ አሁንም አዲስ አበባ ላይ ኦፕሬት ያደርጋሉ። አንዳንዶቹ ቢዝነስ ሞዴላቸው መኪናውን ማቅረብ ነው። አንዳንዶቹ ቢዝነስ ሞዴላቸው ደግሞ ሰርቪሱ ላይ ነው። ኦኬ ሜትር ትራንስፖርት ሰርቪሱ ላይ ነው። ብዙዎቹ ወይም በቁጥር 3 4 ናቸው። እነሱ መኪናውን የሚያቀርቡትም እዚህ ሰርቪሱን መግባት ይፈልጋሉ በአስገዳጅነት። መኪና ከነሱ ስትገዛ በአስገዳጅነት ደግሞ የነሱን ትራንስፖርት አገልግሎት እንድትጠቀም የሚያስገድዱ ነበሩ። አሁን ሜጀርሊ የነበሩት ሁለት ካምፓኒዎች የሉም። አሁን ወጥተዋል ከማምረትና ከዶላር ኢሹ እንደዚሁም ገንዘብ ተቀብለውም የጠፉም አሉ የሚባል ወሬ አለ። ሙኒባል አለም ግን ለተመልካቾች ሙኒባል አለም ግን ኢንፎርሜሽን እንደዛ ይመስላል ነገር so that's where they are ይሄንንም ትራንስፖርት ካምፓኒው እዛ አካባቢ ላይ ያለው ይሄ የነዳጅ ምናምን የምትለው እዛ አካባቢ ላይ ያለ ነው። የጠየቅኩ ላይክ ኤሌክትሪክ መኪናም እንደዛ ሊያስገቡ ነው የሚል ነገርም ሰምቼ ነበር። ላይክ ይሄ የአራት እግር ባጃጆች አሉ አይደል? እንደዛ አይነት ከዛ ጠፋ
በኤሌክትሪክ መኪና አንድ ካምፓኒ ነበር አንድ ወይ ሁለት ካምፓኒዎች ሶስቱም እንባለው ለዚህ ኮንቨርሴሽን ስም ነው ኦኬ ያ ካምፓኒ ለመጀመር ሞክሯል ለመጀመር ሞክሮ ፌል አርጓል ኦኬ ፌል ያረጋበት ምክንያት ሁለት ነገር በጣም ይወደቀ ይባል ብዙ ጭነት የማይችል ብዙ እንትን የማይችል መኪኖች ስለነበረው ነው ኦኬ እና ብዙ የስፔር ፓርት እንደምታውቁት ገበያ ላይ አዲስ መኪና ፔንትሬት አድርገው ለመግባት እና ሰውን አሳምነው ምክንያቱም እኛ ሀገር መኪና ኢንቨስትመንት ነው አሴት ነው ስለዚህ በሚሊዮን የሚቆጠር ብር የገዛውን መኪና ሰርቪስ ማትሰጥበት ከሆነ እቃ ማይሸከም ከሆነ ጥቅም የለውም ፕላስ ትላልቅ ኢንቨርተሮች አይደሉም የሚጠቀሙ የነበሩት በጣም አነስ ያሉ ኢንቨርተሮች ናቸው እና ባትሪ ሲስተሞች ናቸው የሚጠቀሙ የነበረው ያኛው ነው ኢሹ እሱ እንግዲህ እሺ ሌላ የሚነሳው ነገር ደግሞ ልጠይቀ እኔ አንዳንዴ እጄ ላይ ካሽ ከሌለ የምከፍልበት መንገድ እፈልጋለሁ ራይት እናንተ እንዴት ነው ለማድረግ ያሰባችሁት እሱ በጣም ጥሩ ጥያቄ ነምበር ዋን ሁለት ነገር አለ አሁን ማርኬቱ የቱ ጋር ነው ያለው ያሉት ሰርቪስ ፕሮቫይደሮች የቱ ጋር ነው ይህንን ማለት የእናንተንም ካምፓኒ ጨምሮ ማለት ነው የቀላል ቴክ ስሙን የሚባለው ፕሮዳክት አሁን ስም መጥራት ጀመር ስለዚህ እኛ እንደ ሊፍት ላውራ እንደ ሊፍት ሳውራ ምንድነው ሁለት አይነት ፔመንት ሜተዶች አሉን የመጀመሪያ እንዲህ የሚሆነው የቴሌብር ነው ቴሌብርን አካተናል አሁን የሚቀጥለው አፕዴታችን ላይ ኢናባውት አንዶር 20 ቀን ካንዶርስ 20 ቀን ስካንዶር ገደሞስ ሪሊዝ እናደርጋለን እሱ ቴሌብር ያካታል most probably የስሙኒንም ፕሮዳክት አካቶ ይመጣሉ ላይ እንጠብቃለን ለነሱ በጣም ትልቅ ዜና ነው የስሙኒ ቀላል ቴክን ስሙኒ የፔመንት ጌትዌይን እንጠቀማለን ብለን እንጠብቃለን ዛለም እየሰራን ነው እንደ ቲም እየሰራን ነው ያው እንደምታውቁት እንደዚሁ ከላይ ተደባበቀ እንጂ እናንተም እኛም ቲም ኮላቦሬት አድርጎ እየሰራን ነው እና ሱን ይመስላል እንግዲህ we'll work on that very soon ያዩታል ብለን እንጠብቃለን ቀደም ካነሳው ሐሳብ ግን ያልጨረስኩት ነገር አለ እንትንም አለን ሲቢኢ ብርም አለን እንትንም አለን ያ አሞሌ የሚኖር ነው ቅር እንዳይላችሁ ሁሉንም ይጠራ ግን እን ሁሉ አካቶ ከስሙኒ ጋር ማብሮ ደግሞ ይመጣል ማለት ነው። አዎ ስሙኒም ያው እነሱን ይዛለ ነገር ነው። ቀደም ስለ ፐብሊክ ትራንስፖርቴሽን ስታወራ ምናልባት እናንተ የምታደርጉት ነገር ለተማሪዎችም ዋጋ ማርከሱም ሰብስክሪፕሽን ሞዴል መሆኑም ፕራይሱ ላይ ቀናይ ስለሚሮረው ብዙ ሰው ጋር ይደርሳል። ግን እንደ ሀገር ስታስበው የብዙሃኑን ችግር ሊፈታም ይችላል። ኢንፍራስትራክቸር ላይ ቢሰራ ይመስላል ለምሳሌ አሁን አንበሳ ባሳችን ያው ጽድት ያለ አንበሳ ባስ ቢሆን ሰው በሬድ ሚል አይመስለኝም አብዛኛው ሰው ኦኬ እንደዛ አታስብም እንደዛ አሁን ይሄ የፕራዮሪቲ ጉዳይ ነው ብለን እኔ አላስብም አሁን የቅደም ተከተል ጉዳይ ነው ጥያቄው መሰለኝ በመሰለ እናንተ ስሩ ያልኩ አይደለም ባይ ዘ ዌይ እናንተ አሁን ኤግዛክትሊ አንተ የምትለው ነገር አፕላይ የሚደረገው ያደገው ሀገር ላይ እኛ ሀገር ሁሉንም መኪና መጠቀም አለብን ኦኬ ከዚህም የመኪና አጥራትም አለብን 7 ሚሊዮን ህዝብ ያለበት ከተማ ላይ 100 ሺህ መኪና ነው ያለው 600 ሺህ 600 ሺህ ነበር ላስት ይር ይሄ ነው ችግሩ ስንቱ እንትን ነው ስንቱ መኪና ደግሞ ይሄንን ሰርቪስ ፕሮቫይድ ማድረግ ይችላል ትራንስፖርት አጠቃላይ ባሶች ሚኒባሶች እንደዚሁም ምንድነው ሴዳን አነስ ያሉ መኪናዎች ምናምን ሚኒባስ ምናምን ሚኒባስ ምናምን ናቸው እነዚህ ስንቶቹ ናቸው ይሄን ሰርቪስ ፕሮቫይድ ማድረግ የሚችሉት ስንቶቹ የግል መኪናዎች ናቸው ስንቶቹ የኤንጂኦ ናቸው ስንቶቹ የመንግስት ናቸው የሚልም አለ እዚህ ማርኬት ውስጥ ስለዚህ ምንም ሁሉ መኪና አገልግሎት መስጠት ይችላል መስጠትም አለበት ኢትዮጵያ ውስጥ ሶሉሽን ለማምጣት ትክክለኛ ሶሉሽን ለማምጣት ግን ኢን ጀነራል አሁን አንተ ጥያቄ የሀብታም ሀገር ጥያቄ አይ የተሻሉ ኢንፍራስትራክቸሩን ፐብሊክ ትራንስፖርቴሽኑን ቢስተካከል አይ ቲንክ ሞር የተሻለ ነው እንዳልከው እኛ ሀገር ማድረግ ምናልባት ሊከብድ ይችላል አሁን ባለበት ሲቹዌሽን
for the future? Yeah. Infrastructure ስናነሳ ብዙ ነገር ነው የምናነሳው። የመኪኖቹን ጉዳይ ብቻ ሳይሆን መንገድ የስቴሽኖቹ የሚቆሙበት እነዚህን ሁሉ ለትልቅ ኢንቨስትመንት ለትልቅ ካፒታል ነው። Yeah. እንደውም ትንሽ መንገድን አስተካክለ ባስቶፕን ከመታረገው ብዙ መኪና ብታስቀባ የሚሰለፈውን ህዝብ ቁጥር ትቀንሳለህ። ያምር ነው ማለት አሁንኛ ምን ያረጋግ ነው እንደ ሶሉሽን ብለን ያመጣነው አለ አይዶን ነው ቀደም አላነሳውትም እና ላንሳ ሊፍት ፑል የሚባላል ፑሊንግ ሰርቪስን ጀምራለን 7 ቁጥር 7 ሲት አላቸው መኪኖች ቢጫ ታክሲዎች ስራ መግቢያና መውጫ ሰዓት ስፔሲፊክሊ በዛ ሰዓቶች ላይ ብቻ ኦፕሬት እንዲያረጉ እና ያ የፑሊንግ ሲስተም ታቃላችሁ ሰብሰብ ብለው ትራቭል ያረጋሉ ዋጋውን 1200 ብር ኮስት ምናልባት ለ4-5 ሰው ሲሆን 30 ብር 20 ብር ከገደማ ይመጣል። ይሄን በጣም ኖቲስ አድርገው ነበር። ሶ ላይክ ይሄ ታክሲ ሰርቪስ እና ምን ያሉበት ቦታዎች ላይ አብሮ ላዳዎችም አሉ የሚጠሩና ፑል ማለት እሱ ነው። ኤግዛክትሊ እና የሆነ ጊዜ ብሩክ ተዚህ ይላል ከስቴዲየም ወደ ቤት ልንዳስብ ፐር ፐርሰን 100 ብር አለ ቀን እኮ እጥረት ካለ ሁሉም ገበያ ያለ እና ኢማጂን እኛ ራይድ በር ጠርተን ብንል ለሁለት ላይክ 250 ብር ቀን ይሻላል ማለት ለሁለት ለዛ ብንከፍል በራችን ጋር ነው ያለን። እና if you back ካሰብኩ የምር ካሰብኩ ግን ከዚህ በፊት አሁን ለምሳሌ እንደዚህ አይነት እንትኖች ኖቲስ አርገም ከሆነ ደግሞ ሌሎች እንደዚህ የሜትር ሰርቪስ የሚሰጡ ታክሲዎች እዛ አካባቢ መተው በተራ ከፍለው ነው የሚሄዱት። በተራ ይከፍላሉ ኢቭን እንዲ ፑሊንግ ነው የሚሰሩት ማለት ነው። እና አሁን ከዚህ በፊትም ከነበሩ ድርጅቶች ጋር እንደዚህ ሰርቪስ የሚሰጡ የሆነ ግብግብ ምናምን ተፈጥሮ ነበር ከላዳ ሹፌሮች ጋር ምናምን። አሁን እናንተ እሱ አፌክት የሚያረጋችሁ አይመስላችሁ? ከተራ አስከባይ ከተራ አስከባይ ምክንያቱም ሰልፍ ጋር አካባቢ የሚጭኑት ላዳዎች ሌላ መኪና ሌላ እንደዚህ የሜትር ታክሲ የሚሰራ መኪና ሲመጣ ይበሰጫጫሉ ከነሱ ጋር ታካሪያ ምናምን ጥል ምናምን ይኖርልና ከሊፍት ጋር የሚሰሩ ሹፌሮች ደግሞ በዛ ጋር ሲመጡ ምናልባት ራቅ ብለ ታሲዛቸዋል። ለመሰብሰብ አይመችም ከሰልፉ ራቅ ካልክ 4-5 ሰው የምታገኝበት ኦዲት አለስ አፕ ላይ የሆነ ፊቸር ከሌለ አይ ዶንት ኖ አሪፍ ጥያቄ ነው። እኔ እንደ የሚሰማ እንዴት መሰለ the very reason ethiopia was ride hailing it የተጀመረበት በዚሁ ፋይት ነው። ስለዚህ ቴክኖሎጂ ብዙ ነገሮችን ሲቀይር አይተናል። ለምሳሌ እዚ አሁን ያለንበት አፓርትመንት ነው። እዚ አፓርትመንት ውስጥ 4-5 አንድ ሩት መሄድ ከሆነ እዚ አካባቢ ፑል የሚሰጥ ፕሮቫይደር የሚያደርግ ሰው ካለ ችግር ነሰሪሊ ታክሲ ሰልፎች ጋር መሆን የለበትም። በየኤሪያው ፒክ አድርጎ የተወሰነ ኮስቱን ሼር እስካረከው ድረስ መሄድ ማይፈልግ ሰው የለም። ለምሳሌ እዚ አካባቢ እዚ ኢቭን በዚ አንድ ብሎክ ውስጥ 20 ሰው ካለ ዊድን ለስ 20 ሜትር 30 ሜትር ሬዲየስ ውስጥ የሆነ 50 ሜትር ነው በዛ ሬዲየስ ውስጥ የሁለት መቶ ብር መንገድን በሀያ መንገድ ከቤተ ፒክ አድርጎ የሚያደርስ ሹፌር ካለ ኢትስ ቬሪ ማች ለዚህ ምንድን ነው ኮንቪኒየንስ ቻርጅ እናስከፍላለን። ኦኬ። ምክንያቱም ከየቦታው የሚለቅምህ ከሆነ በየሄደው ትሪፕ መሰረት ለእያንዳንዱ መንገድ ኮንቪኒየንስ ቻርጅ እናስከፍላለን። ያው አልጎሪዝሙ የሚሰራው እሱ አልጎሪዝሙ ነው የሚሰራው። ስለዚህ ለምሳሌ አንተ ጋር አንተን ፒክ ለማድረግ ለማስጀመር ሶሪ አንተን ፒክ ለማስጀመር 20 ሜትር መተው ከሆነ ያንን ዲስታንስ ያንን ትሬሽሆልድ ካልኩሌት ያደርጋል። እና አጠቃላይ መጨረሻ ኮስት ላይ ያንተን ብቻ ስዋይፕ አድርጎ ሲጨርስ ያንተን ብቻ ፕራይስ ያወጣል ማለት ነው። ስለዚህ አንድ ጥያቄ ልጠይቀን ሆነ ብዙ ጊዜ እንደዚህ አይነት ካምፓኒዎች ሲጀመሩ ከኤምቪፒ ነገር ነው ላንች የሚያደርጉት አይደል? በጣም በትንሽዬ ነገር እናንተ በጣም ብዙ ነገር ይዛችሁ ነው እየመጣችሁ አለ በጣም ጌሙን ለመቀየር ኮምፒት ማድረግ እንድትችሉ difficult how and tinish yan manage lamarq is my question. Good things, one of the things enazim productoch aun launch adalagno lemsali aun semunin yalakatatnubet mekniat is one of the reasons. Okay. And ba and sawun yastamarkaw no media. Exactly. Inji hullunum neger ba andi bebelk sitlek. Yetinyo men endem yarege people might don't know might etin what it is emilon rasu identify lamarq. They will not know. Exactly. So my suggestion is እያንዳንዱ እንደ እኔ እንደ ቴክኖሎጂ ባክግራውንድ እንዳለው ሰው ብዙ አፕሊኬሽኖች እንደተጠቀመ ሰው አንዳንድ ነገር ፊቸር እየጨመረን ብንሄድ ይሻላል ያንን ስትራቴጂ ብንከተል ይሻላል። ማይንድ ዩ ኢቭን ፌስቡክ ራሱ የዛሬ 15 ዓመት ወይ ምናምን እኔ ጆይን ሳረክ 15 ዓመት እንደዚህ ጆይን ሳረክ የሁላ ፊቸሮች አልነበረውም
እያንዳንዳንድ ነገር እየጨመሩ ነው የሄዱት። ማርኬቱ ዲማንድ የሚያደርገውን ነገር ሰርቪስ እየጨመሩ ነው የሄዱት። እኛም እንደዛ ያንን ስትራቴጂ ነው የምንከተለው። ኢቨን ዛሬ ላይቭ የገባንበት ቲክቶክም ሆነ ምንም አንዳንድ ፊቸሩን እየጨመሩ እየሄደ ያለው አለ። ስለዚህ ያንን ነገር ነው እንጂ ሁሉንም ነገር በአንዴ ከለቀቀው ኢትስ ናት ጉድ። አንዳንድ ትሬንዶችንም እያየ ነው። አሁን ለምሳሌ ፌስቡክ ማርኬት ፕሌስ ፓብሊ ጀመረው። በጣም ብዙ የፌስቡክ ግሩፖች እንደዚህ ቀሚ ሸሸጡ ሳይ እነዚህን አንድ ላይ ሰብስቤ ማርኬት ፕሌስ ባረጋቸው እዚህ እያየህት አንዳንድ ነገሮችን አፑም ሰው እየተጠቀሙ እያየ ያለው ይሄ ነገር እዚህ ጋር ቢኖር ኖሮ እያልክ ልታስብ ስለምትችል ያ እናንተም እንደምታውቁት ኦል ኦፍ ዩ ጋይዝ እዚህ እንደ ቴክኖሎጂ ኤክስፐርትነታችሁ ቴክኖሎጂ ኢዝ ናት ጀስት ቴክኖሎጂ ስላለ ሰው ይጠቀማል ሳይሆን ኢትስ አ ፊሊንግ አይደለ? Do you sit where they sit? Do you do what they do? No. Yeah. At the end of the day, it's a community. It's a, enten, sure. Yeah. Ullachin bagara minnaragaw nagar no. Train do no mikatalaw. Enten. Enen, the very first people who started the ride-hailing company which America was ma desno. Yeah. I don't know, story un ka mitaku ko hone. ለምን እዚያ አካባቢ ታክሲ አጣው በሚል ሂሳብ የተጀመሩት። ሶ አሁን አድጎ ግን ወደ ዲሊቨሪ ወደ ምናምን ወደ ሌላ አገልግሎቶች ሄደዋል። የሰውን ጥያቄ እየመለስክ ነው የምትሄደው። በቴክኖሎጂ አንዳንድ ፊቸር እየጨመርክ ነው የምትሄደው። ዳትስ ሃው ዘ ትሬንድ ወርክስ። እኛም እዚህ ጋር ስንመጣ ኦኬ ይሄኛው ኦልሬዲ እናመሰግናቸዋለን። ባይ ዘ ዌይ እዚህ ሾው ላይ ሁሉም እናመሰግናቸው ይገባል። ይህንን ማርኬት ፖሊሲ አስቀይረው ፋይት አድርገው ለጀመሩት ሰዎች ለጀመሩት ካምፓኒዎች ሁሉንም አመሰግናለሁ። they did amazing በጣም ብዙ ስራ ፈጥረዋል። ኢማጂን እንግዲህ ላለ በኮቪድ ጊዜ ወጣቱ ምን ይሆን ነበር? ብዙ ወጣት ስራ የጀመረው ወደዚህ ቢዝነስ የገባ ከዱባይ ቢመላለስ በጣም ወዘ ላይፍ ሴቭ በጣም ያ ያ በላ ሪፈረንስ በዛ ጊዜ ይሁን ላይ ተመረቀ አዲስ አበባ ወጣት ምን ይሆን ነበር? ያ ገብቷል እና ይህን የጀመሩ ሰዎች መመስገን አለባቸው። እስካሁን የነበረው ትሬንድ ኖሯል። እኛም ደግሞ መተናል፣ እንደ ሊፍት ኢትዮጵያ መተናል። አዳዲስ ሰርቪሶች፣ አዳዲስ አሰራሮች ይዘን መተናል። እኛም ደግሞ አጠቃላይ አሰራሩን እንቀይራለን ብለን እናስባለን። ኮምፒውተር እናደርግ ነው የመጣ ነው። እንግዲህ በዚህ እንትን ነው እነሱ የሆነ ነገር ይዘው መጥተዋል፣ እኛ ደግሞ አሻሽለን መተናል ብለን ነው። ይህንን እንዴት ነው ሪሌት ላደረግላችሁ የምችለው? ሜይ ቢ ሁላችሁም እዚህ ታውቁታለህ፣ ታስታውሳላችሁ ያስባለሁ። መጀመሪያ ቮይስ ኦቨር አይፒ ሲጀመር በኦን ሞባይል ፎን ቫይበር ነው የጀመረው አይደል? ከዛ በኋላ ዋትሳፕ መጣ፣ ከዛ በኋላ ቴሌግራም መጣ፣ ቴሌግራም ቻናል ምናምን ይዞ መጣ። ልክ እንደዛው አሁን እነዛ ካምፓኒዎች ቫይበር እና ዋትሳፕ ናቸው። እኛ ደግሞ አፕዴት መጥተን ቴሌግራም ሆነን መተናል ማለት ነው። ናይስ። ስለዚህ እንደዛ ነው፣ ብዙ አዳዲስ ሰርቪሶች ይዘን መተናል። ስለዚህ ትሬንዱን እየቀየርነው ነው። ኤንድ ዊ አር ቬሪ ማች ሃፒ ሰው ቴክኖሎጂያችንን አንደርስታንድ አድርጎ ሊፍትን አንደርስታንድ አድርጎ ኮል ሴንተራችን የደወለ ዛሬ ሲጠይቅ በጣም ደስ ይለናል። 9885 ልል ነበር ፊታቸው ነበር። 9885 ላይ ከደወሉ ኤኒታይም ሰርቪሱ ማግኘት ይችላሉ። ቀደም ማታም 24 ሰዓት ኦፕን። አንዳንድ ሰፈሮች የማይገኝበት ሰፈርስ ያ ምንድን ነው? በቅርብ ያለው መኪና ነው አልጎሪትማችን የሚሰራው። በቅርብ ያለው መኪና ነው እየተጠራ ያለው። እንደ አዲስ ካምፓኒነታችን አሁን ውስን መኪና አለ፣ እየጨመርን ነው። በቀን ወደ 145 መኪና ነው የተመዘገበ ያለው። በጣም ብዙ ረጅም ሰልፍ ነው ያለው ቢሮአችን። ዋው። ስፔሻሊ ያለፈው ሳምንትና ከዛ ሳምንት በፊት ማሳወቂያ ማድረግ ከጀመርን በኋላ 449 ብርን ፕሮሞት ካረግን በኋላ በወር በጣም ብዙ ሰልፍ ነው ያለው። የሹፌርስ በጣም ብዙ ሰልፍ ነው ያለው። እንደውም አንዳንዶቹ ሊስት እየወሰድን እየደወልን ነው አክቲቬት የምናደርግላቸው። እዛው ምክንያቱም ማስተናገድ እያቃተን መጣና አሁን ብዙ ሌበር ብዙ ሰራተኛ ጨምረናል፣ ብዙ ኢምፕሎይስ ጨምረናል። የነበረን ሳይዝ ደብል አድርገናል። ያስገድዳችሁ ያስገድዳችሁ እና we're getting into it and people are happy ደግሞ ዋና ትልቁ ደስተኛ የሚያደርገኝ ሹፌሩ አንደርስታንድ አድርጎ ቶሎ አንደርስታንድ ማድረጉ። በጣም ከዚህ በኋላ ይቆያል ብዬ ነበር የጠበኩት። አሁን ሰው ሹፌሩ ስፔሻሊ በጣም እየሰራበት ነው ያለው እና አም ሃፒ ቢያንስ ሪኩዌስት በማያገኝባቸው ኤሪያዎች ላይ ስትሪት ፒክአፕ እያደረገ ነው። ያስገባና ቁጥር ያስጀምርና ኦር ደግሞ በሌላ ቴክኖሎጂ ሲመጣ ይህንን ቴክኖሎጂ ብሎ ራሱ አስተዋውቁ በዛ ቀይሮ የሚሄድበት አጋጣሚ አለ እና
we're happy ሹፌሮቹ ማስተሰት ከቻላችሁ ደሞ I think you've already won. Yes. በቃ ሹፌሮቹ ማስተሰት ከቻላችሁ you've already won. Yeah. አንዳንዶቹ ጋር ትንሽ ፍሪክሽን ስላለ ማለት ነው። ልክ ነው። Yeah. ስለዚህ አንዳንድ ቤኔፊቶች አሁን መስጠትን ጀምር ደግሞ በጣም ሰው ሪስፖንድ ያደርጋል ብለን እናስባለን። ፍሪ ሞባይል ካርድ እየሰጠን ነው። ለእናንተ ሾው ላይ ደግሞ ፎር ዘ ፈርስት ታይም የምንናገረው ነገር አለ። የመኪና እጥበት ኩፖን እንሰጣለን። የት ነው እናሰጠው? መኪና ለሹፌሮች ማለት ነው። ለሹፌሮች የተወሰነ ማይልስቶን ታርጌቱን ሂት ካረጉ በሳምንት ፍሪ መኪና ጥወትና ሞባይል ካርድ ነው ያለው። በጣም አሪፍ። ለመስጠት እየሞከሩ ነው። ይሄ እንግዲህ ሳምንታዊ ነው። ወራዊ ጊፍቶች ይኖሩና አመታዊ ደግሞ ትልቅ ፕራይዝ ይኖራል። ዋው! ምጥማጡን ልታጠፉት ነው በቃ ማርኬቱን። እስቲ ከፈጣሪ ጋር ኦፍኮርስ ለምጥማጡን ባናጠፋው ተክለኛ መንገድ እናስይዘዋለን። ኦኬ። ስለ ካምፓኒያችሁ ስያሜ ሌላ ካምፓኒ አለ ውጭ ሀገር? ለሴም ካይንድ እንትን ያለው LYFT ነው። እነሱ ሊፍት እነሱ ማለት ነው። የኛ LIFT ነው። የኛ ተክለኛው ሊፍት ወይም የቤት ውስጥ ሊፍት ምንድነው? በሱ ስፔሊንግ ነው ያለው። Why we chose that የሚለውን ነገር ከሆነ ጥያቄው lifting lives ነው። ሰዎችን ህይወት ማንሳት ነው። ሹፌሩ ያዋጣው አይደለም። ከስተመሮች ደግሞ ኑሮ That's nice marketing. ተጠቃሚ ደግሞ የተወደደበት እየመጣ ሊፍቲንግ ላይቭዝ ማለት ከዛ ነው የመጣው። አንደኛው የመጀመሪያው ትርጉም እሱ ነው። ሁለተኛው ትርጉም ደግሞ ሊትራሊ ባለው ትርጉም ብናየው ደግሞ ሊፍት ማለት ደግሞ ማንሳት። አሁን ስሙ ተቀይሮ ነው እንጂ በፊት ሊፍት ስጠኝ ይባላል። ከዛ አንጻር ቺ ምልክት ማለት ሊፍት ስጠኝ ይባላል። ስለዚህ ሁለቱ ናቸው ትርጉሞቹ ማለት ነው። አበሻው በዚህ ሊተረጉመው ይችላል። ኢትዮጵያኖች ፈረንጁ ደግሞ በዛ ላይ ቢተረጉም ሁለቱም መተርጎም ይቻላል ማለት። ስለዚህ ከትንሽ አመት በኋላ ኢትዮጵያ ውስጥ ያሉት ትላልቅ ካምፓኒዎችን ካየናቸው ቴክኖሎጂ ካምፓኒዎች ምን ይመስላል? ስፔሲፊክሊ ሜትር ሄሊንግ ካምፓኒስ ኦኬ ምን ይመስላል? አሁን ራሱ ቴክኖሎጂ ካምፓኒ አለ? ባንክ ነው አሁን ትላልቆቹ ባንኮች ናቸው። ኦኬ እንደዛ ውስጥ አልገባም። ምን ባንክ ናቸው አይደለም ቢሆን ኦኬ። ግን አስቸጋሪ ነው። ካምፓኒ ባለቤት ካምፓኒ ይኖራል። let me give you the image ይኖራል ቢም ተጠብቀው ነው ማለት ነው። አራት ትል ካምፓኒዎች ይኖራሉ አዲስ አበባ ላይ። ኦኬ one of them will be lift nice ሰሙኒ ምን ያህል ጊዜ እንጠብቃለን ይሄ ነገር እስኪሆን? ካንዳ መተኩል እስከ ሁለት አመት። ዋው ናይስ። ምን ያህል ሬቨኒው ፑል ያደረገ ነው በዛ ሰዓት በአመት? አይ የቁጥር የቁጥር በጣም ከባድ ነው። ይሄንን አይ ስለ ይገርም ስቴትመንት ነው የሰጠን። አንተ አዲስ አበባ ውስጥ ካለው አራት ትላልቅካልክ እኛም እንጠብቀው ነው የምለው። እንደመሰለ በአማርኛ የሚባል ነገር አለ፣ ምጣዱን አይተው እንጀራው ያስታውቃል ነው ምናምን ሳምቲንግ የሆነ የሚባል ነገር አለ። ያጠግብ እንጀራ ከምጣዱ ውስጥ ነው። እነዚህ ካምፓኒዎች እንዴት እንደሚሄዱና እንዴት ኦፕሬት እያደረጉ እንደሆነ ዊ ነው እኛም ቤቱ ጋር እንዳለን እናውቃለን። መምላት ያለብንን ጋፕና ክፍተታችን እናውቃለን። በዛ ትራጀክተሪ ውስጥ ነው ያለ ነው። ከምናገኘው ሪስፖንስም አንጻር ከኮሚኒቲም ሆነ ከድራይቨርም ከድራይቨር ኮሚኒቲም ሆነ ከእንትን ከተጠቃሚ ኮሚኒቲም ኢቨን ሶሻል ሚዲያዎች ላይ ፕላትፎርሞች ላይ የምናገኘው ያን ያመለክታል። እኛም ኤቭሪዴ 10% ግሮዝ አለ for the last 2 weeks በዩዘሮች wow for the last 2 weeks በፊት የነበረን ወደ 7.8 7.2 ነበር እንለካለን everyday ስብሰባ አለን ከሰራተኞቻችን ጋር ከ11 ተኩል በኋላ ብሪፊንግ አለን እና ካልኩሌት በሚናረገበት ታይም ትክክለኛ ፒክቸር ነው የቱጋን ያለ ነው በሚደም በሚናይበት ወቅት አሁን the last 2 weeks 10% growth ነው 10.69% growth አለን everyday nice እና በዚህ ይሄንን ካስቀጠልን ማይሳካበት ሪዝን የለም ብለን እንትን አንደም። and of course demanding market ነው ራሱ እንደ በጣም of course ትራንስፖርት የሰው ልጅ ሰዎች የሚንቀሳቀሱበት አንድ ሜተድ ነው ትራንስፖርት እና ሜተር ታክሲ ነው። እድገቱ ለምን አይመጣም? ከሰራህ ይመጣል ምንም ችግር የለም። by the way ስካሁን እሱ ዝም ብሎኛል ጥያቄ አልጠየቀኝም። አልፎ አልፎ አስቴት ጫጣል ነው ያ እንትኑ የግሩፑ እንደዛ ነው።
እሺ እዛ ግሩፕ ቲንክ ጠያቂ አፋጣጭ ሆነ አፋጣጭ ማን እንደዚህ ስም ይሰጠኝ ነው ባይ ዘ ዌይ ከዚህ በፊት ሾችን እኮ ያለ ዋን ኦፍ ዊኬንድ እንትኔ አንተ ነው ዋው ይሄ ሾው ማለት ነው ዊኬንድ ላይ በጣም እና ያለን እኔም አሜሪድ ዋይፌም እና እናችኋለን እና በጣም ደስ ነው ኦነርድ እውነት እናመሰግናለን በጣም ደስ ይለኛል ቱ ቢ ሆነስት ዩ ጋይዝ አር ዱዊንግ ኤን አውሰም ጆብ ቴንክ ዩ ዩ ክሬቲንግ አ ፕላትፎርም ፎር አ ሎት ኦፍ በተለይ እዚህ የሚመጡ ያንግስተርስ ማይንዳችን ሀሳባቸውን ኤክስፕረስ ለማያደርጉ አላማቸውም እሱ ነው። አስተያየት የምትሰጠ ምን አለ? አስተያየት የምሰጣችሁ ነምበር ዋን ቢቻል በኢንዱስትሪው ላይ ኖሌጅ ያለው ሰው ብታመጡ። በምን ስፔሲፊክሊ የምናወራው ነገር ላይ አንዳንዴ ስለ ሳይኮሎጂ አይዲያዎች ይነሳሉ። ዲስ ሾው እንዴት ልበል? በለው ችግር የለውም። ኢንዱስትሪ ላይ ኤክስፐርቶች ማለት ልምድ ያላቸው ሰዎች ቢሆኑ ለምሳሌ ፈረንጅ ካልሆነ ባሌ የሚልም ሰው አለ እዚህ አይደል? እንደዚህ አይነት ነገሮች ተራ ነገሮችን ሳይሆን የምር በሰል ያሉ ቁም ነገሮችን የሚወሩበት ፕላትፎርም ቢሆን ነው እኮ ነው። አይ ግን አንዳንዴ እንደ ተራ ተብሎ የሚታሰቡ ሀሳቦች አብዛኛው ሰው ጋር ያለው አስተሳሰብ ግን እንደዛ ነው። የዛ ሪፍሌክሽን ለማሳየት ያንድ ሰው እዚህ መጥቶ የሚያወራው ሰው ያንድ ሰው እንትን ብቻ ሳይሆን አይ ቲንክ አሁን ያለው ጄኔሬሽን ላይ ያለው እንትን ያንጸባርቃል ብለን እናስባለን። ለከነ እኛ ፖድካስቱን ስንጀምር ምንድነው ኦፍ ኮርስ እውቀቱ ያላቸውን ሰዎች እናመጣለን ብለን ሳይሆን we just gonna have some conversation ከዛ በኋላ አይዲያ ለማንሸራሸር yes ግን እንደ ሰጀሽን ቢሆን ብዙ ወጣት ሰርቬይ ተደርጎ አሁን የሆነ ቶፒክ ተነስተው ሰርቬይ ተደርጎ ከወጣቶች የሚጠየቁ ጥያቄዎችን አንድ ኤክስፐርት ጋብዛችሁ ብታወያዩት really a lot of knowledge a lot of people እኛ ማናገኘው ዴይሊ ስለ ጆብ ይሆን ይችላል ኢቭን እናንተ ራሳችሁ ኢንተርቪው መደረግ አለባችሁ እኮ ባለፈው ይችላል ነው በጣም ብዙ ይደጋችሁ really one of the reasons I came here እና ይሄንን ግሩፕ ጋብሪ መሰራበትም እንትን ማረግበትም reason is you guys have potential and you guys are not serious you know ስራ ነው እየሰራችሁ ያላችሁ በሚዲያውም እንደዚሁም በቴክኖሎጂ ያው thank you እና ካንተም በጣም ብዙ ነገር እንደምንማር እናቃለን of course እስቲ ምንም ጥያቄ አሎ እስቲ ብትማርኩ አሎ ነው አዎ አይኛ ማስተምረው ነገር ካለ ማለት ነው definitely ወደ ሶፍትዌሩ ገበያ ስንገባ ያን ስንት 3 አመት ቢሆነን አንተ ደግሞ ገና ልጅሽ የዛሬ 3 አመት ገበያ ማለት 2013 ላይ ገበያን መመስረት ማለት በጣም ብዙ ነገር ተማራለከ ገና ሃይ ስኩል ነበር ኢማጂን ኦገስት 2013 እኛ በዚህ 3 አመት የተማርነውን ስናስበው ኤግዛክትሊ ለማን ተሰልፋ ኦል ዶስ ይርስ ተማራው ነገር ያ ግን ኢን ቴክኖሎጂ ዋን ኦፍ ዘ ቲንግስ ያ ሁላችንም ኤክሳይቲንግ ፋን የሚያደርገው እኮ ዴር ኢዝ ኦልዌስ ሳምቲንግ ኒው ቱ ለርን አይደል ግን አብሮት ቢዝነስ ይመጣል ቴክኖሎጂ ኤግዛክትሊ ቢዝነስ ደሞ ኤክስፒሪየንስ ሊቀር ያ እኔ አሁን እኔ አክቹዋሊ አሁን ለምሳሌ ቴክኖሎጂውን እሱን ብቻ አንስተን የምናወራ ከሆነ ባክ ኢን ዘ ዴይዝ HTML እና CSS ብቻ የምንጠቀምበት ምንም አይነት ፍሌቨር ሳንጠቀም እንሰራቸው ዌብሳይቶች ትዝ ይለኛል። አይ ሪሜምበር አይ ስቲል ሃቭ ዘም ባይ ዘ ዌይ ሳም ኦፍ ዘም እንደ ሜሞሪ አስቀምጣቸዋለሁ እና ከዛ ተነስተን ነው እዚህ የመጣነው። እኔ ወን አይ ስታርትድ ገበያ ፕሮጀክት አይ ኔቨር ኑ ማለት PHP-ን ፉሊ አልችልም ነበር። የተወሰነ ኖሌጅ ነበረኝ እንዴት ከዳታቤዝ ጋር እንዴት እንደምንነጋገር ዘኔ MySQL-ን እንጠቀመው እንዴት እንደያለው ንግግር ምናምን ነው እንጂ I don't know what ምን እንደሚመስል። So the fun thing one of the things I do የተለያየ ካምፓኒዎች ወስዳለሁ ግርግዳ ላይ ለጥፋለሁ። ኮመን ፊቸራቸው ምንድነው? ሰክሰስፉል ያረጋችሁ ነገር እሱ ነው። አዎ ማለት ለምሳሌ ድሮፕ ዳውን ሜኑ ነው ያላችሁ ወይስ ምንድነው ያላችሁ ወይ የሚለውን ነገር ሬዲዮ ባተን ነው የሚጠቀሙት ምንድነው የሚጠቀሙት ይሄን እንደዚህ አይነት ፊቸሮች ሊሰውን እንዴት ነው ከኢንተራክት የሚያረጋው የሚለውን ነገር እዛ እሱን ነው ፒክ ማረው። ከዛ በኋላ መጀመሪያ ኢሜጁን ነው የምትሰለው ኦብቪስሊ ከዛ በኋላ ነው ወደ ኮዲንግ ወደ ፋንክሽናሊቲ የምትሄደው። እና ዩዘር ኤክስፒሪየንሱ መጀመሪያ ላይ ዩዘር ኤክስፒሪየንሱ ምን እንደሚመስል ዩ ቶክ አባውት ዊዝ ፒፕል እና ደግሞ just እንደዚህ እንዳላችሁት እኔም I had a nerd friends yeah I still do
አሁን ይሄን ፕሮጀክት ላይ ከማከረኝ ከአብረን ከሰራነው ሰው ጋር የዛኔ 2014 ላይ አብረን ነው ገበያን አንድ ካምፓኒ የኛ ካምፓኒ ነበር የጋራችን ካምፓኒ ነበር ኦኬ ዛኔም ኦፍ ኮርስ የኔ ሜጀር ሊኒ ካምፓኒ ቢሆንም የኔ ፕሮጀክት ላይ የኔ ካምፓኒ ቢሆንም አብረን ነበር ያ ሶ አድ ፒፕል አራውንድ ሚ ዳት ካን ቲች ሚ ስታፍ ኦኬ ዩ ዱ ኮንሲደር ዩርሰልፍ ኤ ነርድ ዱ ዩ ኮንሲደር ዩርሰልፍ ኤ ነርድ ራስ በአማርኛ ምንድነው የለው ማማርኛ ቃል ባይኖሮ ነው ቢሻለው ባይኖሮ ነው ቢሻለው so a nerd no you don't I'm a cool dude cool dude and I consider cool. myself a nerd goodness so like everything in this can I'm a total nerd እንደዚህ ነው ሪአክሽናቸው ነርድ የሚሰጠውን ፕርስፔክቲቭ ሳይኒ የሰውን ፕርስፔክቲቭ ከነርድ ከሚለው ቃል ጋር ያለውን ነው ማለደው እንጂ the personality of Tamar exactly him lazano rasi saga susit marako he's using his brain bro. yeah he's really chocolate you yetakamu na yadutun yeah minute no and now the computers the abrachos abraho study abraho instead computers and programming yeah it teaches you how to think no and it must have ndalebe እዛ ነው እንደምትማር ትምህርት ቤት ሄደ ከመጥን የሆነ ፕሮብለም እንዲታከል እንደምታደርገው ኦር ደግሞ የሆነ ነገር እምቢ ብሎ ለረጅም ጊዜ እምቢ ብሎ መስራት አቅቶ ቃላት ቢኖር እዚህ ጋር ቀደስ ነበር እምቢ ብሎ ከዛ በኋላ ማታ ተኝተ ያሰብከው ይመጣል እንዴ ነው ይሄ ነገር ኮስ ቢፍት አርጊዋለሁ ምናምን you go back to your yeah that's the fun part በጣም ደስ የሚል ጀርኒ ነው ያለው it's a there's always something to learn but ka coding ga mod down agar bino ka programming everything about it ka IT alam le bataka there's always something to learn na personality kalun demo betam yastalle need patience betam aun design patience yedenyum mene draw 10 saatim kuch istalle ya ka computer sa sinasa 10 saatim 7 saatim malbas le bathroom yitamalalask kuch istalle and you know I have a twin brothers zaga kuch lo yayen ya እና የተለያየ ልብስ ለብሰው ነው እንጂ ማሂር እንቀይራቸው አይደለም አይደለም እና ማሂር was like መጀመሪያ የተወሰነ ፕሮግራም ጀምሮ ነበር ልጅ ያለ 9ኛ ክፍል 8 ምናምን እንደዚህ ያለ ግን he never took it and done it seriously also he was more athletic ምናምን ወደ ስፖርት ወደ ምናምን ነበር እሱ ስለዚህ ምንድነው እኔ ቤት ውስጥ ቁጭ ብዬ ከተማውን እሱ ነው የሚነግረኝ what's going on in the city እሱ ነበር የሚነግረኝ አዲስ ነገር ከተማ አዲስ ነገር ካለ እሱ ነበር የሚነግረኝ እና ያው ዞን ዘ ኮምፒውተር ያ አንዳንድ ድራይቨር ነው it's not like computer science ለተማርከም is engineering software engineering anything ለተማርከ ያን ነገር የምትወደው ነገር ካገኘህበት and you find juice out yeah. that's how I feel about it that's deep that's deep and no እንትን እኮ ተፈጥሮ ይፈልጋል አንዳንድ ሰው ሙዚቀኛ ይሆናል ዘፋኝ ይሆናል እኔ አሁን ልስፈልግ በዚህ ድምጽ በጣም ነው የሚያስቀው አይ ለፊቸሪንግ ይሆናል ድምጽ ለፊቸሪንግ ያራፍ እንሽ ቢዛሉት እና ግን አንዳንድ ሰው ደግሞ ከልጅነቱ ዘፋኝ ሆኖ የሚያድጋል እኔ ከፓይለቲንግም ከምንም የበለጠ ሞር ለኔ የሚቀርበው እንትን ነው እንዳይሰሙክ ኖ አሁን አክቲቭ ያው ለምታል ፓይለቲንግ discipline no discipline asfelgal pilot lemon mejemara discipline no andenya ሁለተኛ ትምርት መማር ነው ትምርት የሚሰጠን courses trainingsch በበቂ ሁኔታ መጨረስ ነው ሶስተኛ ነገር የሚያስፈልገው ነገር ይሄንን የpiloting skill እንደ ቶሎ develop ማድረግ ያ መብረር is a skill set science የተወሰነ ታቃደ ከዛ መብረር ደግሞ skill ነው by the way እኛ ሀገር ሆኖ ነው እንጂ እኛ ሀገር ትንሽ ጠባብ ስለሆነ ነው እንጂ የሚገባው ሰውና ፓይለት የሚሆነው ትንሽ አንደኛ በፕራይቬት የሚማረው ውድ ነው ሁለተኛ በመንግስት የሚማረው የሚገባው ሰው ፊልተር ተደርጎ ትንሽ ሰው ነው እሱ የእድል ጉዳይ ነው እንጂ እኔ በሚሊዮኖች የሚቆጠር በአመት ፓይለት ይሆናል አሜሪካ ውስጥ እኔ ግን የማይገባኝ ነገር በመቶ ሺዎች ነው ሚሊዮን ሰው በመቶ ሺዎች ፓይለት ሊንግ ላይ ፊልተር ሲደረግ እስካሪ ያለው ሰው ወይም ጠባሳ ያለው ሰው እና የማይገባበት ለምንድን ነው ወይስ ፓይለቲንግ ላይ አይደለም አይደለም ፕሮባብሊ ካቢን ክሩ ሊሆን ነው እንጂ እሱም ኦኬ እሱም አይ ዶንት ኖ ዋይ ነበረ ይባላል እንደዛ እንትን አሁን ይኖር አይኖር አላውቅም ሜቢ ቪዚብል ከሆነ ሜቢ ዴ ዶንት ሲ ዩ ኔክድ
በጣም ቪዚብል ነው አሁን ቀሚስ ምናም ከሆነ ወይስ ጉርድ በላይ ከሆነ ከጉርድ በታች ከሆነ ነው አዎ አይ ሲ ኦፍ ኮርስ ግን ሙሉ ጤናማ መሆን አለበት ዋና ትልቁ ሪኳየርመንት ነው ጤናማ አይነህ በደንብ ያል ዱ ሃቭ ሄልዚ ኮንዲሽን ጤና ላይ የሚለው ነገር በደንብ ማተር ያደርጋል ጆሮ በደንብ ይሰማል አይነህ በደንብ ያል እዚህ መሳሰሉትን ነገሮች ግን ስትበሩ ታያላችሁ እንዴ በመስኮት አ Of course I mean like ምን የሚታይ ነገር አለ cloud ቀን ላይ ከሆነ ቪዥዋሊ ነው የምትበረው ውጪ ከሆነ ምንና bird strike እንዳያጋጥመ human ነው እኮ bird strike እንዳያጋጥመ take off ስታረግ አሁን የማታ ፍላይት አለ የቀን ፍላይት አለ አሁን approach ስናረግ visual approach ምን ይለዋል night time up ILS ምን ላቸዋሉ ምናምን have no idea I'm just nodding my head anyway approach ታረክ ፋይናል ተሽዳውን አብዛኛውን ቪዥዋሊ ነው ኦኬ ታረከው rarely ነው autopilot approach ታረርጎ landing የሚሰራ landing ላይማ ከባድ ነው autopilot ማድረግ ይቻላል አሁን red north hemisphere ያሉት አሁን ለምሳሌ በጣም extreme ከባድ condition weather በረዶ ማን ያለበት ቦታ ላይ if the pilots both pilots are certified to do it okay they can just turn it on autopilot auto landing ይቻላል wow auto landing ይቻላል አሁን በቅርብ አመት ኮመን የሚሆን ነገር አሁን garmin የሚባል ካምፓኒ አለ የምታውቁት ከሆነ aviation ላይ እሺ autopilot እና landing እና የሌፍት የምታያቸው ስክሪኖች አውሮፕላን ኮክፒት ውስጥ የምታያቸው ስክሪኖች pfd mfd የምንላቸው ነገሮች ስክሪኖች አሉ it's getting complicated እሺ so nasu nasun የሚያመርት ድርጅት ነው ስለዚህ አሁን for the first time even ትንሽ አውሮፕላን successfully test አድርጎ ጨርሷል okay auto landing-ን ጨርሷል it's the same technology ላይ ጀመረ ከዛ በኋላ take off ላይ auto take off አይቻልም እስካሁን አይቻልም eventually ማለት auto landing ነው የሚቻለው እንጂ auto take off አይቻልም እስካሁን even knows the landing ራሱ to be honest እንዳለ auto take off በጣም እንትን ነው ተደርጎም አያውቅም ሰላም ይከብዳል ትንሽ ምክንያቱም ቴክ ኦፍ ኢዝ በጣም ክሪቲካል የሆነ ፌዝ ኦፍ ፍላይት አዎ ስናት ሶ ዋትስ ዘ ቤስት ፓርት አባውት ቢንግ አ ፓይለት ዘ ቤስት ፓርት ኦፍ ቢንግ አ ፓይለት ሁለት ሳይድ ኦፍ ዘ ፓይለት አለ ተማሪ ሆነ ያለው ፓርት አለ ኦኬ ስራ ላይ ያለው አለ ተማሪ ሆነ ዩ ጌት ቱ ዱ አ ሎት ኦፍ ማኑቨርስ አምን አክሮባቲክ ምናምን ብዙ አይነት ማኑቨር ተሞክራል አክሮባቲክ ባለለውም ኮርስ እንትኖች አሉ የትሬኒንግ ማኑቨሮች አሉ ምንሰራቸው ሌዚ ኤት ሸንዴል ምናምን ምንላቸው ማኑቨሮች አሉ እነሱ መስራት በጣም ትስፋን ኢን ጎይንግ ኢን ፍላይንግ ሶሎ ብቻን ካንድ ከተማ አንድ ከተማ መብረር ዳስ ዋን ኦፍ ዘ ቤስት ፊሊንግ አኒ አይ ቲንክ ፈርስት ታይም አይ ዌንት ሶሎ በረራን የወደድኩት ከዛ በኋላ ነው። በረራ መተላንድ ስታርክ ወረም አይ ዱንግ የምትለው ነገር አለ ገብቷል። አፍሪካን ደግሞ አዚ ኢትዮጵያ ብዙ ፖርሽንቲ የለበት ሀገር ላይ እንደዚህ አይነት ድል ሲያጋጥምህ ደስ ይላል። እና the first day I went solo was ከዛ ጊዜ በኋላ ነው በረራ የወደድኩት። በረራ የሚወደድ ነገር ነው። የልብህን እዛ ነው ጥለው የምትወርደው። በጣም first time you go solo and I left my heart up there it was the best feeling ever your wife listening to this I mean what your wife no that's different career wise no you're right I'm just playing so ስራው ላይ ስትሆን ደግሞ ስራ ላይ ስትሆን it's very intense no ስራ environment intense no ከ point A to B ነው የምትሄደው አዲስ ነገር የምታደርገው ነገር የለም ምንም ክሬቲቭ ነገር የለም አውሮፕላን ካንድ ፖይንት አንድ ፖይንት መሄድ ኢትስ ዘ ሴም ቲንግ መኪና ካንድ ፖይንት አንድ ፖይንት መሄደውን ያህል ነው እና ብዙ ክሬቲቪቲ የለውም ግን ኢን ጀነራል ዘ ጆብ ኢዝ ጉድ ጥሩ ተከፋይ እና ጥሩ እንትን ነው ካሪር ዋይዝ ትጠቀምበታለህ ከሰራሁ ከወደድከው ደግሞ ፎር ዘ ሎንጀቪቲ ለህይወትህም ለምንም ይጠቅምህ ነገር አለ ዲሲፕሊኑ ምናምን ዲሲፕሊኑ ኦፍ ኮርስ እኔ በህቴ ብዙ ነገሮችን የተማርኩት ኤቪዬሽን ውስጥ ነው ኦን ታይም መሆኑን ያገኘሁት ዛሬ ኦን ታይም ባልመጣም ክላሽ አርጓል ዛሬ ዲቲ ባልመጣም ፊፍት ማሚን 30 ሚኒትስ ኢዝ ሌት ነው ትባል 30 ሚኒትስ ፕራየር ቱ ዮር
ከመድረስ ካለበት it's late. It's late. It's very late. አንዱ መምረጥ ካለበትን ትመርጣለህ? በጣም ከባድ ጥያቄ ነው። ለኔ ከባድ ጥያቄ ነው። ለዛ ነው የጠየኩህ። ከሁለት እግሮች ምረጥ ብለህ የትኛው እንትመርጣለህ? ቀኝ እግሬ። ቀኝ እግሬ። ቀኝ እግሬ። ያው ግዴታ ቆረብ ኦፍ ኮርስ። ቀኝ እግሬ። ለምን ከሁለት አይኖች? ከሁለት አይኖች። አይዶ ማይ እንደፈለጉት ነው ይፈዱ። አንዱስ ካየ ድረስ። ኦኬ። ይሄ አንተ በጣም ፈጣን ነህ። ያለው ግም ያለ መልስ ነው። ሶሪ። ግምል ቃላት። ሶሪ። ግግም አልኩኝ። ችግር የለው ባይ። ግግም ምናምን ቃል ይባላል። ኢትስ ፋይን። ብዙ ነገር ተብሏል። በጣም ሶ ለኔ ሁለቱም እኩል ናቸው። ግን አንዱ ካንዱ ትንሽ ሊበልጥበት የሚችለው ነገር አለ። ያኛው እድሜ ልኬን ያደኩበት ነው። ፕሮግራሚንግ ቴክኖሎጂ ያደኩበት ነው። ኦኬ። ከዚህ በኋላም ኢቭን ከዚህ ስራ አንቺ ኢንቨስት ማድረገውም እዚህ ነው። ያ አኒ ዋን ኦፍ ብዙ ጆቾች ኢዝ ጋጀትስ ቴክኖሎጂ ሴንስ ስታፍ ብዙ ጆቾች ማይሆኑ ነገሮችን ተሞክራል ማለት ደስ ይለኛል። ትራይንግ ኒው ስታፍ ደስ አይልም? ዩ ኦንሊ ሊቭ ዋንስ እዚህ ምድር ላይ። ያ ብዙ ነገሮች መሞከር ደስ ይላል። እና እዛ ነው እና ቴክኖሎጂን በጣም ነው የምወደው። ወደብ አይቲ አይቀየሙ ማለት ነው። ፓይለቲንግ ቢሰሩ ጓደኞቼ ምናምን ኮምፒውተር ሳይንስን በትመርጥ አይቀየሙ። እነሱ ነው I love the internet in the cloud. The internet space in በጣም ነው የምወደው። Probably best emilum ሰጀመር ሁላችንም በዛ ላይ ጀመሩ። ከዛ C++ ነው። C++ ያ ዘጠነኛ ክፍል ነው የተማርኩት። ዘጠነኛ ክፍል የስኔ ተማርኩት። ዘጠነኛ ክፍል እንዴት ያኔ ታላቆችን ያስተማሩኝ ያኔ you're lucky እንደዛ ታላቆች ስለነበሩ ነው ቤቱ ሳይሆን ጓደኞቼ በእድሜ ትንሽ ከኔ 5 አመት 6 አመት ይበልጡ ነበር። ኦኬ። ስለዚህ እነሱ ኮሌጅ ሆነው የሚመጡት ነገር እነሱ ይሰሩ አብራቸው ሰራ ነበር። ናይስ። ወርክሽታቸውን ይሰጡኝና ቤት ሞክረው ነበር። እኔ ደግሞ ኢንተረስት እንደነበረኝ ስለማያውቁ አይከለክሉኝ ነበር። ናይስ። ሶ you're lucky hello world ብለ ሰጠኝ። ወይስ ማሜሪ ኮምፒውተር ዱ ዳት ናት ትላለች። ብራውዘር ኢዝ ስታይል ናው። ኤግዛክትሊ ትሩ። ያ so brook ጥያቄ አለ ሌላ አለ you want to say ስላየር ንብረት message አለ ጥያቄ አለ እዛ ላይ ስላየር ንብረት ኮንሰርን ያረጋ ላይቡን አይ ቲንክ አቁም አሁን ስላየር ንብረት you mean global warming አዎ አየር ንብረት ለውጥ ካርቦን ኢሚሽን ምናምን ለምሳሌ አይ ዋዝ ሪዲንግ ዩን አርቲክል እና ምን ይላል ዴድፑል ዴድ ራይዶች አሉ ላይክ ለምሳሌ አንተን ሰፈር ካደረስኩ በኋላ ሌላኛውን ሰው የፒክስ ካደርግ ድረስ መመለስበት መንገድ ባዶ ነው አው ማለት ሰው አልጭንም ሰው አልጭንበት ትራንስ ሜትር ትራንስፖርት ላይ ነው ያስ እሺ ኦኬ ኤኒ ሜትር ትራንስፖርት ላይ ኦኬ ሶ ዳግመን ዛድርሽው አንተ ጋር እስከመጣበት ድረስ ያለው ባዶ ነው ላይክ መኪናው ካርበን ኢሚት ያደረገ ነው የሚመጣው አንተ ጋር ኦኬ ሶ አይ ፋውንድ ኢት ኢንተረስቲንግ ላይክ ሪሊ የካርበን ልቀት ምናምን ላይ እንደ ኢትዮጵያ ያሳስበንም አይመረም ትንሽ ነው ቆይ ምት ምናምን አው ለዛ ቆኑ ምለ ያሳስበንም ትንሽ መኪና ነው ያለው ግን አይደለም አሁን እንደ ኔክስት የሚቀጥለው ዴኬድ ይሄንን ጥያቄ ሪዞልቭ ይደረጋል። ኤሌክትሪክ መኪና ሲበዛ እናንተ ያላችሁ ታስተባብሩ ኤሌክትሪክ መኪና ስናበዛ እንደ ሊፍት ኢትዮጵያ ማለት ነው ኤሌክትሪክ ታክሲዎችን ስናስቀባና ስናመጣ ይሄንን ሶልቭ ያደርገን ይዳል። ግን ካርቦን ኢሚሽን ዘርፉም ኤክስፐርት አይደለም። አይ እንደ ተጠቃሚ ኦፍ ኮርስ እንደ ዓለም ህዝብም ደግሞ እንደ አንድ ሰው ማት እንትን ያረጋል ኮንሰርን ያረገ ይችላል። ግን the way forward what we're doing about it in had bizum law enten yaregna adetam mara world wide im yawno emission yichamral be policy be mnam daraja be yoinnim daraja be yin samitosh daraja yudnegaral be lelam neger chain advocate be myaregum sawoch yinegaral gena we're not doing much about it mnalwat ethiopia us num bizu zaf teklanal zaf kemetkelin belay bizu neger recycle naregalen inyo እንዴ በጣም ብዙ ነገር የሚጣል ነገር የለም። ዩዘን ትሩ ካፓውላ ተቀመጣለች ተጣጣባት ይጣጣል አሁን ይቀመጣል ምንም ጥሩ ነገር ወደፊት ይጣጣል ስስፌስ ታርላ አንተ ነው
ግን ሳይክሊንግ እኮ ያው እንደዛ አይደለም ነው እንጂ it's reusable ማለገና ለሌላ ጥቅም ነው ማለት ያለበት እንጂ ይሄንን ደግሞ መጠቀም እሱ ሌላ ቶፒክ ነው counter productive ነው you shouldn't use this again why not it can't be used again it can't be used by the way no ለሌላ purpose መጠቀም ሌላ አይነት ካል ታረጋው ትችላለህ ግን በሴም ካል ታረጋው ለምሳሌ እሱን አሁን ተጠቅመው ሊሆን ቤት የሚሰሩበት አይታጣቅ መንገድ ላይ ምናም አው ሱ ኦፍ ኮርስ ያ ተነገ ሰናዘር ዌይ ኦፍ ዩዚንግ አሁን ሌላ ሀገር ምን ያረጋሉ ይሄንን ላስቲክ ጨፍልቀው ሰጣቸው they pay you like ጠርሙስኛ እንደምንመልሰው ለቁላሪው እንደምሸጠው አው like ሱፐርማርኬት ነው አሁን እንትን የቢራ ጠርሙስና ምትመልስ ይል ይሄኛውን እንደዛ መመለስ ይችላል ላስቲኩ ማለት ላስቲኩ ያ ከዛ ምን ያረጋጉታል ሳንቲም ይሰጣል በቃ ነው እነሱ ምን እንደም ያረጉበት ከዛ gets recycled አንድ ዙር ብቻ አርገው ሌላ አንድ ዙር ብቻ ይሰሩበት ካንድ ዙር ለምሳሌ አሁን ይሄንን አቅልጠው ማስተጣቢያ ከሰሩበት በኋላ ድጋሜ ማስተጣቢያው ተቀልጦ ሌላ ነገር ያው ነው ታጥቶ ግን አንድ ዙር ስቲል ይሄዳል አይ ኢትዮጵያ ውስጥ ግን 30 አመት ይቀመጣል አይ እሱ ነው ሹ ዋይ የሚለው ነው አይደለም ለምሳሌ ታስ ኬሚስቶች ይመለሳሉ ለምሳሌ የእንትን ምንድነው ቢሆን የማይበሰብስ ነገር ነገር ላስቲክ ሪሳይክል የሚደረግ ላስቲክ አይበሰብስ ስታላው ነው አይበሰብስ የሲጋራ ቁራጭ አይበሰብስም ለብዙ አመታት ጥጥ ስለሆነ ነው እሺ ጥጥ ስለሆነ ና ኬሚካሎችም አሉ ታውቃለህ ኦሪሊ አይበሰብስ ለብዙ አመታት ውስጡ ይሄ ጥጡ ስፖንጁ አይበሰብስ why have no idea why I don't know ብዙ አመታት ይፈጃል anyways ለምን ጠየቀኝ ነው አይ እያልኩ የነበረው ምንድነው ኢትዮጵያ ውስጥ ብዙ ቃይጣልም ስለ ለምሳሌ የጠርሙስ ፕላስቲክ ላይ ነው ይችላል ዲካ ያረጋል ጠርሙስ አይ ኢትስ ቬሪ አንላይክሊ ሶ ስለዚህ አሁን ለምሳሌ የውስኪ ጠርሙስ ይገዛና ሌላ ነገር ይቀበል አረቅ ይቀመጥበታል እሱማ ጠርሙስ ነው አይሱ ዳዝንት አፌክት ኢንቫይሮንመንት ይሄው ራቹ ነው ኢትስ ኮምፕሊትሊ ረስት ነው ኤኒዌይ እሺ ለስኪ አሰናብቱን በቃ ከጨረሳችሁ አሰር አይ ሌላ ነገር ከመጀመራችሁ ይሄ ነገር ሳልጠው ችግር የለው እሺ ሶ ኤኒቲንግ ማለት የምትፈልጉ ነገር ካለ ስለ ካምፓኒ ስለ ራስ ለሚያዳምጡ ሰዎች በመጀመሪያ ደረጃ thank you ሁላችሁንም ስለጋበዛችሁን እዚ ያም ያመሰግናለሁ መተን ጉጉስ ላይ እድሉን ስለፈጠራችሁልን በጣም እናመሰግናለን እንግዲህ ማሰላለፍ መፈልቀው አዲስ የትራንስፖርት ካምፓኒ ጀምረናል ሊፍት ኢትዮጵያ ይባላል ሞባይል አፕሊኬሽን አለን ከአፕ ስቶርና ከፕሌይ ስቶር አውርደው መጠቀም ይችላሉ እንዲሁም 9885 ላይ ደውለው ኮል ሴንተራችን ላይ ኤኒታይም ኢንፎርሜሽንም ከፈለጉ እንደዚሁም ለቡኪንግም ወይም ለማዘዝ ከፈለጉ ትራንስፖርት መኪና እንዲመጣላቸው ከፈለጉ 9885 እና በሞባይል አፕሊኬሽኖቻችን ላይ መጠቀም ይችላሉ አዳዲስ ብዙ አማራጭ ይዘን መተናል እንደዚሁም ብዙ ጊፍቶች ይዘን መተናል ለተጠቃሚዎችም ለሹፌሮችም ይዘን መተናል ከኛ ጋር አብራችሁ ስሩ አብራቹ እንግዲህ በእኛ ሰርቪስ ተጠቃሙ ለማትፈልጋሉ ዋጋችንም እንደዚህ አዋጭ እንት ነው በጣም ጥሩ ዋጋ ነው ኦፈር ያረግነ እንደና አት ዘ ሞመንት ይሄንን ክረምት በተለይ ለሚጠቀም ሰው በጣም ጥሩ ዋጋ አለ ስለዚህ ይሄንን ለማድረስ ነው ፈልገው thank you very much ያ በጣም እናመሰግናለን ያ ነገር ላይ ተማር ነው ሌላ ሚዲያ ላይ ሄደ ነበር ከዚህ በፊት ወይም እንደ ካምፓኒ ሄዳችሁ ነበር ነው ለፕሬስ ኮንፈረንስ ግን ነበራችሁ ፕሬስ ሪሊዝ ነበር አይ የመጀመሪያው የሚዲያ እንት ነው ሾው እዚ ነው አዎ ያሰባችሁበት ሶ ኢት ሄር ፈርስት ለማንኛውም እናመሰግናለን ያ እስከሚቀጥለው ሳምንት ፒስ አውት ቴንክ ዩ